ሰላም ጤና ይስጥልኝ ውድና የተከበራችሁ የዚህ ቻናል ተከታታዮች በያላችሁበት እንደምን አላችሁ? ይህ የ8ኛ ክፍል ፊዚክስ ዩኒት 5 ኤሌክትሪሲቲ ኤንድ ማግኔቲዝም ነው። እንግዲህ ከዚህ በፊት ዩኒት 4 ስለ ሂት ኢነርጂ በደንብ ለማየት ሞክረናል ማለት ነው። ሂት ኢነርጂ ላይ ሂት ከቴምፕሬቸር እንደሚለይ ዲቴል ለማየት ሞክረናል ማለት ነው። ከዛ በተጨማሪ ደግሞ ሜካኒዝም ኦፍ ሂት ኤክስቼንጅ የሚል ነገር አይተናል። there are basically three mechanisms: conduction, convection and radiation ብለን ሶስት ሜካኒዝም እንዳሉ አይተናል ማለት ነው። እጅግ በጣም ብዙ ነገር ለማየት ሞክረናል እዛ ዩኒት ላይ። ዛሬ ደግሞ የምናየው ዩኒት 5 ስለ ኤሌክትሪሲቲ ኤንድ ማግኔቲዝም ይሆናል ማለት ነው። እንግዲህ ይህ ፖርሽን ከሁሉም በተለየ መልኩ እጅግ በጣም ሰፊ ፖርሽን ሁለት ነገሮችን ይዟል፣ ኤሌክትሪሲቲ ኤንድ ማግኔቲዝም። እንግዲህ ኤሌክትሪሲቲ እና ማግኔቲዝም ደግሞ 7ኛ ክፍል ላይ በደንብ አይተነዋል። አሁን ደግሞ አንድየውን ዲቴይል ነው የሚሆነው። እናም በጣም ሰፊ ፖርሽን ነው ያለው። ስለዚህ ፓርት 1 እና ፓርት 2 ብለን ለሁለት ልንከፍለው ግድ ይለናል ማለት ነው። የመጀመሪያው ፓርት 1 ስለ ኤሌክትሪሲቲ በዛሬው የምናየው ይሆናል። በሚቀጥለው ደግሞ ስለ ማግኔቲዝም እናያለን ማለት ነው። ቪዲዮውን እስከ መጨረሻው ድረስ እንድትከታተሉ ተጋብዛለሁ። ቀጥታ ወደ ትምህርቱ እናልፋለን ማለት ነው። እንግዲህ እንደ መግቢያ ኢንትሮዳክሽን ፓርት you learned about electricity and magnetism in grade 7 physics። ከዚህ ቀደም 7ኛ ክፍል እንግዲህ ስለ ኤሌክትሪሲቲ እና ማግኔቲዝም ምን እንደሆነ ኢንትሮዳክሽን ፓርት አይተናል ማለት ነው። ያው እዛም ስንማር 8ኛ ክፍል ትማራላችሁ የሚል ጥቆማ ሰጥቶን ነበረ። ይሄው አሁንም አገኘነው ዝረን ማለት ነው። ክለሳ ነው የሚሆነው፣ ግን ይሄ በጣም ይሰፋል እና ትንሽ ከበድም ይላል። ወደ ዋናው ፊዚክስ ዘርፍ እየገባን ነው ማለት ነው። You will continue to learn more about this topic in this grade and in this unit ይላል። The relationship between electricity and magnetism and it is used for our country's economy and social development will be learned። ስለዚህ ማግኔቲዝም እና ኤሌክትሪሲቲ ስለ ሀገር እድገት እና ስለ ሀገር ኢኮኖሚ ያለውን ጥቅም የምናይበት ዩኒት ይሆናል ማለት ነው። የመጀመሪያው ቶፒክ እንግዲህ ምንድነው የሚለው ሞዴሊንግ ኤሌክትሪክ ከረንት ሰርኪዩት ሎፕ ኤንድ ቮልቴጅ የሚል ነገር አለ ማለት ነው። this is the first topic for this unit ማለት ነው። ስለዚህ in this unit you will focus on the motion of charge or current, electricity. The flow of charge in an electric circuit is much likely the flow of water through a closed path. Okay, the power supply, which is the battery, corresponds to the water pump. አሁን ይህን ስዕል ስናየው ፓወር ሰፕላይ ይህን ከምን ጋር ኮረስፖንድ አደረግ ነው? ከውሃው ጋር ስናገናኘው ፓምፕ አለ፣ ሬዚስታንስ አለ፣ እዚህ ላይ ቲዩቡ አለ ማለት ነው። ፓምፕ የሚያገለግለው የውሃ ሮቴት እንዲያደርግ በዚህ ፍሎው እንዲያደርግ ፓምፕ ያደርጋል ማለት ነው። ይህም ኤሌክትሮኖቹ ከኔጌቲቭ ተርሚናሉ በዚህ ዋየር በኩል ብለው በዚህ ዋየር እንግዲህ ከዚህ ተነስቶ በዚህ በኩል ሙቭ እንዲያደርጉ ፓወር ሰፕላዩ ያገለግላል ማለት ነው። እዚህ ላይ በልቡ እንደ ሬዚስተር ሆኖ ያገለግላል። ላይክ እዚህ ዋተሩ ላይ ደግሞ ይቺ ቲን ነገር ያደርግናት በጣም ያቀጥናት ቲዩባ እንደ ሬዚስተር ሞር ዋተር ፍሎ እንዳያደርግ ነው የምታደርግ። እንግዲህ ሬዚስተርን ሞር ከረንት ፍሎ እንዳያደርግ በሰርኪቱ ሞር የሆነ ከረንት ፍሎ እንዳያደርግ የሚያግደን ሰርኪት ኮምፖነንት ነው ማለት ነው። ስለዚህ እንደዛ ነው የሚለው እዚህ ላይ the resistance correspond to the narrow segment of the pipe። በዚህ ፓይፕ ላይ ናሮ segmenቱ እንደ ሬዚስታንስ ሆኖ ያገለግላል። The pressure on the output side of the pump is much likely the voltage on the plus terminal of or the positive terminal of the power supply ይለናል። The electric current corresponds to the rate of flow of water። ስለዚህ electric current ማለት ከዚህ flow rate እንግዲህ ምን ያክል ውሃ በዚህ ይፈሳል የሚለውን ከምን ጋር እናነጻጽረዋለን? ምን ያህል ከረንት ፍሎ ያደርጋል የሚለውን ነገር ጋር ተመሳሳይ ነው ማለት ነው። ስለዚህ እዚህ ቶፒክ ላይ እንግዲህ ኤሌክትሪክ ከረንት የሚል ነገር አለ፣ ቻርጅ የሚል ነገር አለ፣ ቮልቴጅ፣ ፖቴንሻል ዲፈረንስ፣ ኤሌክትሮሞቲቭ ፎርስ የሚሉ ኮንሰፕቶች አሉ ማለት ነው። ስለዚህ ኤሌክትሮን ምንድነው፣ ቻርጅ ምንድነው የሚሉትን ነገሮች እንትን ማለት አለብን ማለት ነው። ስለዚህ ቻርጅ ምንድነው?
the excess or the absence of electron ይሏል ቻርጅን ለምሳሌ ወይም the deficiency or the excess of electron which is called charge ይለዋል። ኦኬ current ደግሞ the rate of the flow of charge ነው የሚለውን ሬት አለ ማለት እንግዲህ per time ነው ማለት ነው። ያ ማለት current is equals to charge over time ነው። charge over time ማለት ምን ያክል ቻርጅ ወይም ምን ያክል ኤሌክትሮን በታይም በአንድ ሰከንድ ሙቭ አደረገ የሚለውን ካልኩሌት የምናደርገው ኤሌክትሪክ ከረንት እንለዋለን ማለት ነው። እሱን ዲቴል ወደታችን እናየዋለን ማለት ነው በሰፊው ስላለን። ኤኒዌይስ እዚህ ላይ የዋተር ፍሎ ፓይፕ እና ኤሌክትሮን ፍሎ ኢን ዋየርን ኮምፔር ስናደርግ ምን ያክል ተመሳሳይ እንደሆኑ ለማሳየት የመጣ ዳያግራም ነው ማለት ነው። So to develop a reliable understanding of the concept, current, circuit loop and voltage model of human being as a human wire would be an interesting activity. አሁን እዚህ ላይ እንግዲህ ስለ current፣ ስለ circuit loop and ስለ voltage ግልጽ እንዲሆንልን እና በደንብ እንድንረዳው ምንን ተጠቀምን ማለት ነው? human wire የተሰኘ ሞዴል ተጠቀምን። እሱ ሞዴል ከስር አለ ማለት ነው። እዚህ ላይ እንደምታዩት እንግዲህ ይሄ ሞዴል ኦፍ ሞሽን ኦፍ ቻርጅ ነው፣ human wire እንለዋለን ማለት ነው። so modeling motion of charge in a conductor. okay so ይሄ እንግዲህ ስለ ኤሌክትሪክ ሰርኪዩት ሞር ግልጽ እንዲሆንላችሁ ተብሎ የተቀመጠ ዲያግራም ነው ማለት ነው። ይሄ በቀላሉ ዲቴል ከማየታችን በፊት እንግዲህ እዚህ ላይ ቦክስ አለ፣ እዚህ ላይ ተማሪዎች አሉ። ኦኬ ተማሪዎችን እንደ ዋየር አድርጎ ቆጠራቸው፣ ቦክሱን እንደ ባትሪ አድርጎ ቆጠረው ማለት ነው። ቦክሱ ውስጥ የሆነ ነገር አለ ከዛ እያወጡ ወደዚህ በዚህ ዳይሬክሽን ሙቭ እንዲያደርግ ማድረግ። ስለዚህ የምን ይባላል? ሰርኪዩት ይባላል። ኤሌክትሪክ ሰርኪዩት እንለዋለን ማለት ነው። ዲቴል ስናየው the whole student in the class can become a model for the motion of charge in a conductor. በሆነ ኮንዳክተር ላይ እንግዲህ ቻርጆች ሙቭ ያደርጋሉ ወይም ኤሌክትሮኖችን በላቸው። ኤሌክትሮኖች ሙቭ ሲያደርጉ በኮንዳክተሮች ያን ሞዴል ለመስራት ምን ተጠቀም? እዚህ ላይ ያሉ ሂውማን ወይም ተማሪዎችን ተጠቀምን ይላል እዚህ ላይ። let us start with one row of students. አሁን ሁሉንም ተማሪዎች ከመጠቀም ይልቅ የተወሰኑ ተማሪዎችን እንጠቀምና ፊት ለፊታቸው ላይ አንድ ቦክስ አለ። ኦኬ የሆነ ቦክስ አለ። a box at the front of a class model at a battery ነው። ሞዴልስ the battery ቦክሱ ባትሪውን ይወክላል ብለን እናስብ። okay the box has a battery painted on it with negative on the one end and positive on the other end. በአንደኛው በኩል እንግዲህ ምን እንላለን? እዚህ ላይ ፖዚቲቭ እንሰጠዋለን፣ እዚህ ላይ ኔጌቲቭ ብለን አሳይን እናደርጋለን ወይም ፔንት እናደርገዋለን ማለት ነው። ምክንያቱም ባትሪ ነው ብለን ይሄን ቦክስ ባትሪ ነው ብለን አስዩም አድርገናል ማለት ነው። so assume in the box there are about 100 small stones that sizes of marble. እንግዲህ ቦክስ ውስጥ በጣም ትናንሽ ድንጋዮች አሉ። ትናንሽ ድንጋይ ማለት ባጭሩ ጠጠር ማለት ነው። ሶ ጠጠሮች አሉ። እነዛ ጠጠሮች የምን ያክል ሳይዝ አላቸው? የብይ ታውቃላችሁ። ሶ ሌትስ ሴይ ብይ ናቸው እንበል። እነዛ ብዮች ደግሞ በምን ተወክለዋል? በኢ which represent the electron. አሁን እዚህ ቦክስ ውስጥ ያሉ እንግዲህ ብዙ ብዮች ወይም ስሞል ስቶን አሉ። እነዚህ ስሞሎች ስቶኖች ማንን ይወክላሉ? ኤሌክትሮንን ይወክላሉ ማለት ነው። ተመልከቱ። ከዚህ በኋላ a student stands at the box and pushes all of them to the minus side. አሁን እንግዲህ እዩት። a student stands at the box and push all of them to the minus side. ኦኬ አንዱ ተማሪ ነው እንግዲህ ሊገፋው ነው፣ ወደ ማይነስ ሳይዱ ነው ሊገፋው ያለ፣ ወደ ማይነስ ሳይዱ፣ ከዚህ ወደ ማይነስ ሳይዱ ሊገፋው ነው። that student is the model for electromotive force. አሁን እንግዲህ እነዛን ውስጥ ያሉትን እንግዲህ አስዩ። እዚህ ላይ የሚለው ምንድነው? student stands at the box and push all of them. ሁሎችንም ወደ ማይነስ ሳይኑ ገፋ ማለት ነው። ወደ ማይነስ ሳይኑ ሲገፋ ምንን ሪፕሬዘንት አደረገ? ኤሌክትሮሞቲቭ ፎርስ ወይም ፖቴንሻል ዲፈረንስ ወይም ቮልቴጅን ሪፕሬዘንት ያደርጋል ማለት ነው። ኦኬ ስለዚህ ኤሌክትሮሞቲቭ force is a potential energy that does work by separating charge
and makes them available for several elsewhere እንግዲህ ቻርጆችን ሰፓሬት እያደረገ በጣም ብዙ ቻርጆች አሉ እነሱን ሰፓሬት እያደረገ ፑሽ የሚያደርግ ነው ማለት ነው። ስለዚህ እነዚህን ቻርጆች ሰፓሬት ለማድረግ የምንጠቀመው ፖቴንሻል ዲፍረንስ ያ ማለት for a battery the potential difference comes from the chemical reaction that separates the charge and push electrons to the negative end. ኦኬ ወደ ኔጌቲቭ ኤንድ ኤሌክትሮን ፑሽ የሚያደርገው ኢነርጂ ወይም ፖቴንሻል ዲፍረንስ ከኔ መጣ ካል ባትሪ ውስጥ ካለ ኬሚካል ሪአክሽን ነው። እንግዲህ ድራይ ሴልን አስዩም አድርጉ። ድራይ ሴል ወይም ባትሪ ድንጋይ በውስጡ ላይ ጥቁር ነገር አለ። ያ ጥቁር ነገር ወይም ቻርኮል የሚመስል ነገር ነው። ያ ምን እንለዋለን? ውስጡ ኬሚካል ነው። በዛ ኬሚካል ሪአክሽን አማካኝነት ነው ፖቴንሻል ዲፈረንሱ የሚገኘው ማለት ነው። ስለዚህ የፖቴንሻል ዲፈረንስ ደግሞ ኤሌክትሮንን ፑሽ ለማድረግ as an energy ሆኖ ይጠቅመናል ማለት ነው። so the potential difference could be a generator or a photovoltaic cell አሁን ፖቴንሻል ዲፈረንሱ ምን ሊሆን ይችላል? አንደኛ ጀነሬተር ሊሆን ይችላል ወይም ፎቶቮልቲክ ሴል ሊሆን ይችላል። ያ ማለት ኢነርጂ የምናገኘው ከየት ነው? ጀነሬተር ተጠቅመን ሰርኪዩት ልንሰራ እንችላለን አይደል? መብራት የምንጠቀመው ለምሳሌ ወይም ፎቶቮልቲክ ሴል ተጠቅመን ወይም ድራይ ሴል ተጠቅመን ወይም ባትሪ ተጠቅመን ባትሪ ለምሳሌ ካር ባትሪ ሊሆን ይችላል። የሰከንዳሪ ስቶሬጅ ባትሪ የሚባል አለ። እሱን ተጠቅመን ሊሆን ይችላል። ኤኒሃው ብዙ ሶርሶች አሉ። ሶ እነሱ የፖቴንሻል ዲፈረንስ ሶርስ ናቸው ወይም ራሳቸው ፖቴንሻል ዲፈረንስ ናቸው ማለት ነው። to begin the current a student nearest to the battery gets a stone electron አሁን እንግዲህ ባትሪው አጠገብ ያለ ሰው ስቶን ኤሌክትሮንን ያወጣ። ስቶን ኤሌክትሮን ማለት 100 ስቶን ስሞል ስቶኖች አሉ ወይም መርብል ያልናቸው አሉ ማለት ነው። ከዛ መካከል አንዱ ያወጣ። ኦኬ ስለዚህ the potential difference person hands potential difference percent ማለት እንግዲህ ኤሌክትሮኗን የሚገፋ የመጀመሪያው ሰው ነው ቦክሱ አጠገብ ያለው ማለት ነው። out the stone electron one after the other. Then the first student passes the stone along the row of the student አሁን ይችን ስቶን አወጣና ለሚቀጥሉት ልጆች ሰጣቸው ወይም ተማሪዎች ሰጣቸው ማለት ነው። አሁን ከዚች ወጣች አንድ ኤሌክትሮን እንደዚህ እየተሰጠ ሄደ ማለት ነው። ኦኬ ለሁሉም አንዱ ይሰጣል ሊቀጣይ ይቀበላል ይሰጣል ይቀበላል እያለ ዙር እስኪሞላ ድረስ እስከ መቼ ነው መቆየት ያለበት ይላል? the first student passes the stone along the row of the student. This process continue until the human wire has brought the stone electron back to the positive side of the box where the electron is placed. ኦኬ ኤሌክትሮኗ ተቀመጠችበት መጀመሪያ ተቀመጠችበት። አሁን ከዚህ ነበር ያነሳታል። ከዛ አንስቶ እንደዚህ እየሰጠ ነበር ሄደ። ስቶፕ የሚያደርግ እስከ መቼ ድረስ ነው? ዙራ ኤሌክትሮኗ አስተደረሰችበት ድረስ የፕሮሰስ ይቀጥላል ማለት ነው። ኦኬ so here we assume that a conductor is full of free electron. አሁን ኮንዳክተሩን በኤሌክትሮን የተሞላ ነው ብለን አስዩም እናደርግ። አሁን ኮንዳክተር ያልነው ማን ነው? ሂውማን ዋየር ያልናቸው የተደረደሩትን ተማሪዎች ነው እንደ ዋየር አድርገን አስዩም እያደረግናቸው ያለ። as one electron comes out of the negative end automatically another electron enters the positive ends of the battery. አሁን አንዷ ሄዳ ቦታዋ ላይ ስትቀመጥ ዙር ከሞላይ በኋላ ሌላኛው ይቀጥላል ማለት ነው። ስለዚህ የፕሮሰስ ምን ይላል? ኮንቲኒው ያደርጋል ማለት ነው። the human wire model the motion of the electron in a conductor as it occurs in an electric circuit. so electric circuit ላይ ሊከሰት የሚችለውን ነገር ነው ይሄ human wire ሞዴል እያሳየን ያለ። ያም ማለት እንግዲህ ይሄ ሞዴል የተሰራበት ምንድነው? ኤሌክትሪክ ሰርኪዩት ግልጽ እንዲሆንላችሁ ተብሎ ነው እንጂ ያን ያህል ኢምፖርታንት ወይም ማንዳተሪ ሆኖ አይደለም። ልጆችን እዚህ አቆሞ ሳጥን አስቀምጦ ውስጥ ላይ መርብል ወይም ብይ ነገር አስቀምጦ ይሄ ሞዴል የሚሰራው ግን ኤሌክትሪክ ሰርኪዩትን ሞር ግልጽ እንዲሆን አሁን የሚሰራው ተማሪዎችን መምሩ ክላስ ላይ አስወጥቶ ያን ቦክስ አድርጎ ለማስረዳት የተቀመጠ ሞዴል ወይም አክቲቪቲ ነው ማለት ነው። ሶ ከማልፈው ብዬ ነው ይሄን ላስረዳ ብዬ እንጂ ያን ያህል ማንዳተሪ ወይም ኢምፖርታንት ፖይንት ሆኖ አይደለም ማለት ነው። አሁን እዚህ ያሳየው ያለ ኤኒዌይስ ኮንቬክሽናሊ ከረንት ቴክስ አስ ዘ ፍሎ ኦፍ ፖዚቲቭ ቻርጅ። ኮንቬክሽናሊ ከረንት ፍሎ የሚያደርገው ከየት ወዴት ነው? ፍሮም ፖዚቲቭ ቱ ዘ ኔጌቲቭ ነው። በድሮ ጊዜ እንግዲህ ሳይንቲስቶች አስዩም የሚያደርጉት በኮንዳክተር ላይ ሙቭ ያደርጋል ተብሎ የሚጠበቀው ፖዚቲቭ ቻርጅ ነው። ከፖዚቲቭ ተርሚናል ተነስቶ ኔጌቲቭ ተርሚናል ላይ ይሄዳል ተብሎ ነው የሚታሰበው። ነገር ግን ከጊዜ በኋላ ምን እናገኙ ማለት ነው?
ኔጌቲቭ ኤሌክትሮን ያቺ ኤሌክትሪክ ቻርጅ ያላት ኢ ናት ሙቭ የምታረግ በኮንዳክተሩ ላይ ማለት ነው። ስለዚህ from the negative terminal to the positive terminal ኤሌክትሪክ ከረንት ፍሎ ያደርጋል። ግን ኮንቬክሽናል ከረንት ከተባለ ደግሞ ከፖዚቲቭ ወደ ኔጌቲቭ ሰው ሁለት አይነት ከረንት አለ። ኮንቬክሽናል ከረንት እና ኤሌክትሪክ ከረንት from the negative to the positive whereas ኮንቬክሽናል ከረንት ደግሞ from the positive terminal to the negative terminal ፍሎ ያደርጋል ማለት ነው። ኦኬ ስለዚህ እሱን ነገር ነው ይሄ የሚያወራን ማለት ነው። ሌላኛው ደግሞ ሞዴሊንግ ብሮከን ኤሌክትሪክ ሰርኪዩት። እንግዲህ ኤሌክትሪክ ሰርኪዩት ብሮክ ሲሆን ወይም ኦፕን ሲሆን ማለት ነው። በሌላ ቋንቋ ኦፕን ሲሆን እንዴት ነው ሞዴል የሚደረገው? ኦፕን ሲሆን ማለት እንግዲህ ይህ አሁን የተዘጋ ነው፣ ክሎዝድ ነው፣ ማለፍ አይቻልም፣ እጅ ለእጅ ተያይዘዋል። ለምሳሌ ብሬክ ለማድረግ ወይም ኦፕን ለማድረግ እነዚህ ሁለት ሰዎች ወይም አንዷን ማስወገድ በቂ ነው። ከዛ ክፍት ሆነ። ያ ማለት ላይክ እንደ ስዊች አድርገን ብንወስደው ይሄ ክፍት ከሆነ ሁለቱ ዋየር አይገናኝም፣ ከረንት ፍሎ ማድረግ አይችልም ማለት ነው። እዩት the connected student from the negative terminal to the positive terminal is a path for the electric flow። አሁን ከኔጌቲቭ ፖዚቲቭ ተርሚናል አለ ኔጌቲቭ ተርሚናል አለ፣ ኮኔክት ሆኗል አይደል? ሁለቱ ኮኔክት ሆኗል። ሶ አሁን ይሄ ኮኔክት ከሆነ which is a closed system closed ነው። the circuit is closed if there is no break or open along the line of the student። አሁን በተማሪዎች መካከል ምንም አይነት የጎደለ ክፍት ቦታ ከሌለ the circuit is said to be closed circuit እንለዋለን ማለት ነው። but እዚህ ላይ the circuit is broken if there is a break or open along the line of the student። አሁን ከዚህ መካከል ሁለት ወይም ሶስት ተማሪዎች ተወግደዋል ማለት ነው። ያ ማለት ምንድነው ሰርኪዩቱ ኤሌክትሪክ ሰርኪዩቱ ምን ሆኗል ማለት ነው? ብሬክ ሆኗል ማለት ነው፣ ወይም ክፍት አለ ማለት ነው። ኤሌክትሮን በዋየሩ ሙቭ ማድረግ አይችልም ማለት ነው። ኦኬ ስለዚህ በዚህ መልኩ መረዳት አለባችሁ። ሌላኛው ደግሞ ሞዴሊንግ ቲከር ዋየር። ቲከር ዋየር በጣም ወፍራም ዋየርን ሞዴል ማድረግ። ቲከር ዋየርን ሞዴል ለማድረግ ደግሞ ሁለት ሰልፍ ያለው ሂውማን ዋየር አስቡ። ኦኬ አሁን እዚህ ላይ ጥቁር የለበሱ የቀደሞች አሉ፣ በውጭ ደግሞ ቢጫ የለበሱ ተደርድረዋል። ቲክ ሆነ ማለት እንግዲህ ከዚህ አንድ መርብል ወይም አንድ ስሞል ስቶን ነበር ያወጣ። ይሄ ኤሌክትሮሞቲቭ ፎርስ ብለን ይወከልና የመጀመሪያው ልጅ። ስለዚህ ኤሌክትሮሞቲቭ ፎርስ ብለን ይወከልናቸው ግን እዚህ ስንት ሆኑ? ሁለት ሆኑ ማለት ነው። ሁለት ሆኑ ማለት ከረንትን ወይም በዚህ በእኛ ቋንቋ ጠጠሯን በፍጥነት በጋራ ሆነው ስለሚያነሷት በፍጥነት ለማንሳት ያስችላቸዋል ማለት ነው። ስለዚህ ዋየሩ ቲክ በሆነ ቁጥር ስፒድ ኦፍ ኤሌክትሪክ ሙቭመንቱ ምን ይሆናል ማለት ነው? ሃይ ይሆናል ማለት ነው። ናው ኮንሲደር two rows of student to the form of human wire instead of one row። አሁን በአንድ ሮ ፈንታ ሁለት ሮውን አስዩም አድርጉ ወይም አስቡ። the electron pushes by the electromotive force at the negative terminal are transferred by two students at a time። ኦኬ በሁለት ተማሪዎች ነው እንግዲህ በተመሳሳይ ሰዓት ፑሽ የሚደረገው። ይሄ ማለት ነው ኤሌክትሮን ትራንስፈር ፋስተር ዛን ዋን ሮ፣ ከአንድ ሮ በተሻለ በሁለት ሮ ሲሆን ወይም ዋየሩ ቲክ ሲሆን ፋስተር ይሆናል ወይም ፈጣን ይሆናል ማለት ነው። having thicker wire means having faster flow of electron in an electric circuit። እንግዲህ ቲክ ሆነ ማለት ዋየሩ ፈጣን የሆነ ኤሌክትሪክ ምንድነው ኤሌክትሮን ሙቭመንት ወይም ፍሎ አለ ማለት ነው በኤሌክትሪክ ሰርኪዩቱ። በዚህ መልኩ መረዳት አለባችሁ ማለት ነው። እንግዲህ እስካሁን ስናወራ የቆየነው ስለ ኤሌክትሪክ ሰርኪዩት ለማስረዳት የመጣ ሞዴል ነው ሂውማን ዋየር ብለን ላይ ያስቀመጥነው። እዚህ ላይ ምን ይለናል? an electric circuit is a complete path for the flow of electric current. It may consist of different items or components like the source of potential difference, switch, connecting a wire, lamp ወይም በልብ የምንለው ነገር እነዚህን ኮምፖነንቶች ይዛል ማለት ነው። ኤሌክትሪክ ሰርኪዩት የምንለው እንግዲህ ከዋየሩ ጀምሮ ፖቴንሻል ዲፈረንሱን፣ ማብሪያ ማጥፊያውን፣ ኮኔክቲንግ ዋየር ወይም ገመዱን፣ አምፖሉን፣ ሬዚስተርም ካለ ሬዚስተሮችን እና ካፓሲተር በጣም ብዙ ኮምፖነንቶች አሉ። እነሱን ሲይዝ which is called complete path of ኤሌክትሪክ ሰርኪዩት እንለዋለን ማለት ነው። ኮምፕሌት የሚሆነው ምን ሲሆን እነዚህን አይተሞች ወይም ኮምፖነንቶች መያዝ ሲችል ነው ማለት ነው። ስለዚህ እዚህ ላይ ምን ይላል? the standard electric symbol
are used to draw electric circuit diagram. ኤሌክትሪክ ሰርኪት ዲያግራምን ደግሞ ለመሳል ምን እንጠቀማለን ማለት ነው? ስታንዳርድ ሲምቦሎች አሉ። ስታንዳርድ ሲምቦል ለምሳሌ ለስዊች ራሱን የቻለ ሲምቦል አለው፣ ለበልብ ራሱን የቻለ ሲምቦል አለው። ኦኬ፣ ለሬዚስተር የራሱን የቻለ ሲምቦል፣ ለኤሌክትሮሞቲቭ ፎርስ ወይም ለፖቴንሻል ዲፈረንስ ራሱን የቻለ ሲምቦል አለው። እነሱን ሲምቦሎች ተጠቅመን ምን እናደርጋለን? ሰርኪት ዲያግራም ወይም ስዕሉን መሳል እንችላለን ነው የሚለን እዚህ ጋር እንግዲህ ያለው። ኔክስት ሞዴሊንግ ፓራላል ሰርኪት። ፓራላል ሰርኪትስ እንዴት አድርገን ሞዴል እናደርጋለን? ቅድም ላይ ሞዴል ስናደርግ የነበረው ባይ ዲፎልት ሲሪየስ ሰርኪት ነው። ሲሪየስ እና ፓራላል ተብሎ ሰርኪት በሁለት ይከፈላል። ፓራላል ሰርኪት ኤንድ ሲሪየስ ሰርኪት ተብሎ ማለት ነው። ሶ እዚህ ላይ እንግዲህ አሁንም ተማሪዎችን አስዩም አድርጉ። ተማሪዎችን አስዩም ስታደርጉ ምን ይላል? ኮንሲደር ቱ ሮስ ኦፍ ስቱደንት ቱ ስፕሊት ኢንቱ ቱ ብራንችስ። አሁን በሁለት ብራንች ሮ 1 እና ሮ 2 ብለን ከፈልናቸው ይለናል። ሶ ዘ ቱ ሮስ ኦፍ ስቱደንት አክሴፕት ዘ ኤሌክትሮን ፍሮም ዘ ኔጌቲቭ ተርሚናል ኤንድ ትራንስፈር ደም ቱ ዘ ፖዚቲቭ ተርሚናል። እዩት፣ አሁን ከኔጌቲቭ ተርሚናሉ ተቀብለን ወደ ፖዚቲቭ ተርሚናሉ ልክ እንደዚህ ሊሄድ ነው ማለት ነው። ኦኬ፣ ከኔጌቲቭ ተርሚናሉ ይወጣል ወደ ፖዚቲቭ ተርሚናል። ተመልከቱ። ስለዚህ ከኔጌቲቭ ተርሚናል ወደ ፖዚቲቭ ተርሚናል ሲሄድ ምን አይነት ወይ ይጠቀማል ወይ ስንት መንገድ ይጠቀማል ማለት ነው? ሁለት መንገዶችን ይጠቀማል ማለት ነው። This model demonstrated that electron pushed by the electromotive force at the negative terminal have two options to travel or flow through the conductor. በዚህ ኮንዳክተር እንግዲህ ኤሌክትሮን ሙቭ ለማድረግ ስንት መንገድ አለው ማለት ነው? ሁለት መንገድ አለው ማለት ነው። which is called parallel circuit የምንለው ይህንን ነው ማለት ነው። So again this electron combines at the positive terminal. ፖዚቲቭ ተርሚናሉ እዚህ ላይ ምን ይላል? ኮምባይን ያደርጋሉ ማለት ነው። ከዛ ሁለት መንገድ ተጠቅመው እንደዚህ ከገቡ በኋላ መልሰው እዚህ ላይ ተገንጥለው በራሳቸው መንገድ በፈለጉት መንገድ አይዘር ሮ 1 ተጠቅመው ሮ 2 ተጠቅመው መጓዝ ይችላሉ ማለት ነው። this is called the model of parallel circuit የምንለው ይህንን ነው ማለት ነው። ኔክስት ቶፒክ እንግዲህ ሞዴሊንግ አን ኤሌክትሪክ ላይት በልብ። በልብ ወይም ላምፕን ደግሞ ምን ማድረግ ነው? ሞዴል ማድረግ ነው። እንግዲህ እዚህ ላይ አሁን ከቻላችሁ እጃችሁ ላይ የ40 ዋት 60 ዋት የሚባል እንደዚህ አይነት ቅርጽ ያለው እንደምታዩት እንደዚህ አይነት ቅርጽ ያለው ምንድነው መስታየት ያለው ይሄውን ከለሩ ነጭ ነው፣ ግን መስታየት የመሰለ ከለርለስ አምፖል አለ 40 ዋት 60 ዋት የምንለው ኖርማል። እሱ አምፖል በእጃችሁ ካለ ይዛችሁ መርዳት ትችላላችሁ። ግን እዚህ ላይ ማሳይ ይችላል። እንግዲህ ተመልከቱት፣ ኮምፖነንቶች አሉ ለዚህ በልብ። የዚህ በልብ ኮምፖነንቶች ምንድናቸው? ኦልሞስት ስንት ኮምፖነንቶች አሉት? ወደ 4 ኮምፖነንቶች አሉት። የመጀመሪያው ፊላሜንት ነው። ፊላሜንት ማለት የሚበራው የሚቀጣጠለው ብርሃን የሚሰጠው ፓርት፣ በጣም ቀጭን ሽቦ ግን ምን ያለ የተጠመዘዙ ቀጭን ሽቦዎች አሉ ጫፉ ላይ አምፖሉ ጫፍ ላይ ያለ ማለት ነው፣ የመጨረሻው ጫፍ ላይ። ከዛስ ሳፖርት ፖስት የሚባል አለ። ሳፖርት ፖስት ማለት ፊላሜንቱ የታሰረባቸው ሁለት ሽቦዎች እንግዲህ ከዚህ እንደዚህ መታ ይቺ እና ይቺ ሽቦች እና ይቺ የምትዋስ ሽቦ ሳፖርት ፖስት ትባላለች። ኦኬ፣ ሌላው ደግሞ እዚህ ላይ ስክሪው ቤዝ ኤንድ ቤዝ ፖይንት የሚባል አለ። ስክሪው ቤዝ ምንለው ስክሪው እንግዲህ ለማሰር ነው የሚያገለግለው ብዙ ጊዜ። ሶ እዚህ ላይ ትሬድ አለ ወይም ጥርስ አለ። የጥርስ ለምንድን ነው የሚያገለግለው? አንደኛውን የኤሌክትሪክ ተርሚናል የያዘ ነው፣ ሁለተኛ ደግሞ ከማቀፊያው ጋር ለማሰር የሚጠቅም ትሬድ ወይም ጥርስ ነው። ሌላው ቤዝ ፖይንት የሚባል ደግሞ በስክሪው ቤዝ እና በቤዝ ፖይንቱ መካከል ሌላ ከል አለ። ኦኬ፣ ኢንሱሌተር ነው፣ ያ ኢንሱሌተር ነው። ግን ቤዝ ፖይንት የምትባለው ከኢንሱሌተሩ መሃል ፖይንት ላይ ያለች ብረት ነች። ያችን ብረት ምን ይላታል? ቤዝ ፖይንት ይላታል። ሶ ኤሌክትሪክ እንግዲህ እንደምናውቀው ሁለት እንትኖች ናቸው ያሉት፣ ሁለት ዋየሮች ናቸው ያሉት። አንደኛው the fire፣ አንደኛው ደግሞ the water የምንለው ይሄ ውሃና እሳት የምንለው ክፍል ማለት ነው። ሶ እነሱ ሁለቱ ሲገናኙ ነው ላይት የሚሰጡ። ወደ ዲቴሉ ስንገባ ፊላሜንት are made up of a metal substance called tungsten። ታንግስተን ከሚባል ኤሌመንት ነው ፊላሜንቱ የሚሰራው። እንግዲህ ታንግስተን has the highest melting point፣ እጅግ በጣም ከፍተኛ የሆነ ቅልጠታ ነጥብ ነው ያለው። ማለት በቀላሉ በትንሽዬ ቴምፕሬቸር ወይም በትንሽዬ ሂት ኢነርጂ ምን ሊሆን አይችልም፣ ሊቀልጥ አይችልም ማለት ነው። ከፍተኛ የሆነ ኢነርጂ ይጠይቃል ማለት ነው። ኦኬ፣ ይህንን ምን ለማድረግ ለማቅለጥ። ታንግስተን የተባለው እንግዲህ በሺዎች የሚቆጠር
ዲግሪ ሴንቲግሬድ ይፈልጋል ለመቅለጥ። So the filament is much thinner than the support posts. ከሰፖርት ፖስቱ በጣም ቀጭን ሆኖ ግን አይቀልጥም። ለምን ከተባለ ታንግስተን ሜታል ስለተሰራ። ታንግስተን ሜታል ደግሞ ሜልቲንግ ፖይንቱ ምንድነው ቬሪ ሃይ ስለሆነ በቀላሉ ቀልጦ መብራት ማብራቱን ትቶ ማቋረጥ አይችልም ማለት ነው ባጭሩ። ሶ ከመቃጠል ይልቅ ብርሃን መስጠትን ይመርጣል ማለት ነው። ለምን እንደዛ ሆነ ካላችሁ ሜልቲንግ ፖይንቱ ቬሪ ሃይ ስለሆነ ማለት ነው። ኢን ኤ በልብ ዘ ፊላሜንት አር ኮኔክትድ ቱ ዘ ሰፖርት ፖስት። አሁን ፊላሜንቱ ከሰፖርት ፖስቱ ጋር ነው ኮኔክት ያደረገችው። እዚህ ላይ ሁለቱ ሽቦዎች አሉ። እነዚህ ሁለቱ ሽቦዎች ለምንድነው የሚያገለግሉት? ፊላሜንቱን ሰፖርት ለማድረግ ያገለግላሉ ማለት ነው። One of the posts is connected to the screw base and the other to the base point. አሁን እንግዲህ እዚህ ላይ ሁለቱን የምትዋቸው ናቸው፣ ሁለት ዋየሮች ናቸው፣ ወይም ሰፖርት ፖስት የምንላቸው ሁለት ዋየሮች ናቸው። አንደኛው ዋየር ከማን ጋር ኮኔክት ያደረገች ነች? ከስክሪው ቤዙ ጋር። አንደኛው ዋየር ደግሞ ወይም አንደኛው ሰፖርት ፖስት ከቤዝ ፖይንቱ ጋር ኮኔክት ያደረገች ነች ማለት ነው። ኦኬ So a functioning bulb makes a complete circuit when connected to a battery. አሁን እንግዲህ ይህ አምፖል ሊሰራ የሚችለው ምን ሲሆን ነው? እነዚህ ኮምፖነንቶች ብቻ ስላሉት አይደለም። ምን ያስፈልገዋል ማለት ነው? ባትሪ ያስፈልገዋል፣ ወይም ፖቴንሻል ዲፈረንስ ወይም ቮልቴጅ ያስፈልገዋል ማለት ነው። ምክንያቱም ከረንት ለመብራት ወይም ላይት ለመስጠት በልቡ ላይት ለመስጠት ፍሎ ኦፍ ኤሌክትሮን ያስፈልጋል ማለት ነው። ኤሌክትሮን ደግሞ ፍሎ እንዲያደርጉ ፑሽ የሚያደርግ ኢነርጂ ኤሌክትሪካል ኢነርጂ ያስፈልጋል። የኤሌክትሪካል ኢነርጂ ማለት ቮልቴጅ ወይም ፖቴንሻል ዲፈረንስ ነው ማለት ነው። ሶ በዚህ መልኩ መረዳት አለባችሁ። ሌላኛው ደግሞ ፊውዝ ነው። ፊውዝን እንዴት ሞዴል እናርክ? ፊውዝ እና በልብ የሚሰሩት በተቃራኒ ወርኪንግ ፕሪንሲፕል ነው። በተቃራኒ ወርኪንግ ፕሪንሲፕል ማለት እንግዲህ ቆይ መጀመሪያ ላስረዳ ይሄንና ለምን ተቃራኒ እንደሆኑ አሳያለሁ ማለት ነው። ይህን ሰርኪዩት ዩት ሞዴሊንግ ሰርኪዩት ፍሎ ኢን በልብ ይላል እዚህ ላይ። አሁን እንግዲህ ፊውዝን ሞዴል ለማድረግ ኮንስትራክት አን ኤሌክትሪክ ሰርኪዩት ዩዚንግ ኤ በልብ 12 ቮልት ባትሪ ስዊች ኮኔክቲንግ ዋየር ኤንድ ዲፈረንት ዋየርስ ላይክ ቲክ ዋየር፣ ቲን ዋየር እና ቬሪ ቲን ዋየርን ምንም በል እንያዝ ወይም ኮንስትራክት እናድርግ በዚህ። ኦኬ ስለዚህ እነዚህን ነገር አስቡ። ምን አለን? ባትሪ አለን። ስንት ቮልት ያለው? 12 ቮልት። ማብሪያ ማጥፊያ አለን። ኮኔክቲንግ ዋየር ደግሞ በ3 ሌቭል፣ ያ ማለት በወፍራም በቀጭን በጣም ቀጭን በሆነ። ስለዚህ leave the gap in the circuit to insert the different wire። ለምሳሌ በዚህና በዚህ መካከል ጋፕ እንተው። ተዝች ጀምሮ እስከዚህ ድረስ ያለችውን ጋፕ እንተዋት። ለምንድነው ጋፕ የተውነው? ሶስት አይነት ዋየር ስላዘጋጀን፣ ወፍራም፣ ቀጭን እና በጣም ቀጭን ስላዘጋጀን ወፍራሙን በማስቀመጥ ውጤቱን እናያለን፣ ቀጭኑን በማስቀመጥ ውጤቱን እናያለን፣ በጣም ቀጭኑን በማስቀመጥ ውጤቱን እናያለን ማለት ነው። እዚህ ላይ ምን አደረገ? a bulb gives a light when the switch is closed for different thick and thin wire። አሁን ስዊቹን ወይም ክፍት ቦታውን ብሬክ ያደረገውን ቦታ አይዘር በቀጭን ሽቦ ኦር በወፍራም ሽቦ ወይም በመካከለኛ ምን ልናደርገው ነው? ክሎዝ ልናደርገው ነው፣ ልዘጋው ነው። ስንዘጋው ምን ይሆናል? ኤሌክትሪክ ፍሎ ይከሰታል ማለት ነው። ኤሌክትሪክ ፍሎ አደረገ ማለት አምፑሉ በራ ማለት ነው። ኦኬ አምፑሉ መብራት ቻለ። ነገር ግን በጣም ቀጭን ሲሆን ምን ሆነ ማለት ነው? ይሁት when the thinnest wire or very thin wire is inserted in the gap, it glows and melts. At this time the bulb stops giving light ይለናል። በጣም ቀጭኗን ሽቦ ስናረጋት ምን ሆነ? ከረንት ፍሎ አረገ። ተወሰነ ጊዜ በኋላ ምን አለ? ተቃጠለና መብራት ማብራቱን አቆመ ማለት ነው። ይህ ለምን እንደዛ ሊሆን ቻለ ከተባለ በጣም ቀጭን ከሆነች ያቺ ሽቦ ሜልቲንግ ፖይንቷ ቬሪ ሎው ነው። በቀላሉ ከፍተኛ የሆነ ፖቴንሻል ዲፈረንስ በዛ ሽቦ ሲያልፍ ተቃጠለች። ኦኬ ተቃጠለችና ከተቃጠለች በኋላ ምንድነው? ኤሌክትሪክ ፍሎ ማድረግ ያቆማል ማለት ነው። ስለዚህ እንጨርሰውና ከበልብ ጋር ያለውን ተቃርኖ እናያለን። a piece of wire made of metal alloy having low melting point is called fuse. A fuse melts and breaks the circuit when excess current flows through it.
Okay, a fuse makes the circuit open or incomplete in the highest flow of current. አሁን የሆነ ሰርኪዩት አስቡ ዋየር አለ። ዋየሩ ላይ ምን አሰርና አብረን እንትን አሰር ፊውዝ አሰር። ፊውዟ ምንድናት? የተሰራችበት ከሜታል አሎይ ነች። ሎ ሜልቲንግ ፖይንት ነው ያላት። ስለዚህ በዛች ፊውዝ ሊያልፍ የተፈለገ ምን ያህል ቮልቴጅ አለ? የሆነ ቮልቴጅ አለ። ለምሳሌ አልተርኔቲቭ ከረንት ሞስት ኦፍ ዘ ታይም 220 ቮልት ነው። ብዙ ማሽኖች የሚቀበሉት 220 ቮልት ነው። ከዛ ቮልት በላይ በአጋጣሚ ተፈሰሰ ከፍተኛ የሆነ ከረንት ፍሎ እያደረገ ነው ማለት ነው። ያቺ ሽቦ ከመጠኗ ስላለፈባት ትቃጠላለች ማለት ነው። ራሷን አቃጥላ ማሽኑን ግን ተመቃጠል ታድነዋለች። ለምንድነው እሷ የተቃጠለችው ሌላው ሳይቃጠል ከተባለ ከሌላው ዋየር ይልቅ እሷ ሎ የሆነ ሜልቲንግ ፖይንት አላት። በቀላሉ መቅለጥ የሚችል ሽቦ ስለሆነች ማለት ነው። ፊውዝ እንግዲህ በቀላሉ መቅለጥ የሚችል ብረት የተሰራ አፕሊያንስ ወይም ምን በለው ዲቫይስ ነው ማለት ነው። እንግዲህ ፊውዝ ሎ ሜልቲንግ ፖይንት ካለው ሜታል የተሰራ፣ አምፖል ላይ ያለው ፍላሜንቱ ደግሞ ሃይ ሜልቲንግ ፖይንት ካለው ብረት የተሰራ። ለዛ ነው ኦፖዚት የሆነ ወርኪንግ ፕሪንሲፕል አላቸው የምለው። ታንግስተን ከፍተኛ የሆነ ቅልጠተ ነጥብ ነው ያለው፣ ወይራስ ፊውዝ ዝቅተኛ የሆነ ቅልጠተ ነጥብ ነው ያለው ማለት ነው። ስለዚህ በዛ ምክንያት ነው ተቃራኒው ወርኪንግ ፕሪንሲፕል አላቸው ልል የቻልኩበት ማለት ነው። ሶ እዚህ ላይ ተመልከቱት። ለምሳሌ የሰርኪዩት ዳያግራም አለ ሞዴሊንግ ፊውዝ የሚል ፊውዝ እዚች ላይ ያለች። ኖርማል ዋየሩ አለ። እንግዲህ ኖርማል ዋየሩ ለምሳሌ ይህ ዋየር አልሙኒየም ዋየር ቢሆን እዚች ላይ ደግሞ የተሰራችው ከሌላ ብረት ነው የተሰራችው፣ ወይም ከሌላ ዋየር ነው ፊውዟ የተሰራች። ከአልሙኒየሙ በምትለያለች ከተባለ ከአልሙኒየሙ ሎ ሜልቲንግ ፖይንት ከአልሙኒየሙ ጋር ስናወዳድራት ዝቅተኛ የሆነ ቅልጠተ ነጥብ ያላት ሊሆን ይገባል። ኦኬ። ከዛ በአልሙኒየሙ ላይ ከፍተኛ የሆነ ኤሌክትሪክ ፍሎ አድርጎ ወደ አምፖሉ ሊፈስ ሲል ከባድ ከሆነ ራሷን ታቃጥልና ወደዚህ መፍሰሱ እንዲቆም ታደርጋለች። ያ ማለት ነው ብትፈቅድ ኑሮ ሳትቃጠል ብታሳልፍ አምፖሉ እንዲቃጠል ሆነ ማለት ነው። ስለዚህ ማሽናችን እንዳይቃጠልብን ለማድረግ የምንጠቀማት ቱል which is called fuse እንላታለን ማለት ነው። ሌላው ፓራላል ሰርኪዩት። ፓራላል ሰርኪዩት በዛ አይነት ፎርም ነው እንግዲህ እንትን ማድረግ የምንችለው ሞዴል ማድረግ የምንችለው ፓራላል ሰርኪዩት። ኦኬ፣ በእንደዚህ አይነት ስታይል እናስቀምጠው ተሆነ which is called ፓራላል ሰርኪዩት እንለዋለን ማለት ነው። the next topic is relationship of current voltage and resistance። እንግዲህ እነዚህ ፊዚክስ ላይ እጅግ በጣም ወሳኝ የተባሉ ሶስት ተርሞች ናቸው። ከረንት፣ ቮልቴጅ፣ ሬዚስታንስ። አሁን እነዚህ ተርሞች ማወቅ ግዴታ ነው። ኦኬ፣ ከረንትን ማወቅ ግዴታ ነው፣ ቮልቴጅን ማወቅ ግዴታ ነው፣ ሬዚስታንስን ማወቅ ግዴታ ነው። አለበለዚያ ኤሌክትሪሲቲ የሚባል ነገር ኮንሰፕቱ ሊገባን አይችልም ማለት ነው። አሁን ዲቴል ከመግባታችን በፊት ከረንት ማለት እንግዲህ the rate of the motion of charge ነው። ኦኬ፣ the rate of charge ነው ባጭሩ። በቃ የሆነ ቻርጅ ሙቭ ሲያደርግ በዋየሩ ላይ ያ ሬት አለ ማለት ነው። ኦቨር ታይም አለ ማለት ነው። ለምሳሌ ኪው ኦቨር ቲ ነው የሚለው ፎርሙላው። ኪው ኦቨር ቲ፣ ኪው ማለት ቻርጅ ነው፣ ቻርጅ ፐር ዩኒት ታይም ነው። ስለዚህ ከረንት ማለት the flow of electric charge per unit time ብለን ዲፋይን እናደርገዋለን። ቮልቴጅ ደግሞ ምን ማለት ነው? ቮልቴጅ ደግሞ ኢነርጂ ነው። ኢነርጂ ደግሞ ምን ብለን ነው ዲፋይን ያደረግነው? the capability to do work or the ability to do work ነው ያልነው። ስለዚህ ኤሌክትሪካል ኢነርጂ ኤሌክትሮኗን ፑሽ ሊያደርግ የሚችል ኢነርጂ which is called voltage እንለዋለን። ሬዚስታንስ ደግሞ ማለት የከረንት ፍሎውን የሚቃወም። ለምሳሌ ብዙ ጊዜ ሬዚስታንስ ያለ እንግዲህ ዲፍረንት ቱሎች ላይ ወይም ዲቫይሶች ላይ ለምሳሌ የሬዲዮ ቴሌቪዥን ላይ ሬዚስተር ብዙ ሬዚስተሮች ይገጠማሉ። እነዚያ ምንድነው ከፍተኛ የሆነ ከረንት ወደ ቦርድ ሄዶ ለምሳሌ ቴሌቪዥኑ ቦርድ አለው፣ የሬዲዮ ቦርድ አለው። ወደዛ ቦርድ ሄዶ ከረንቱ ቦርድን እንዳያቃጥለው ከረንቱን የሚመጥኑ ናቸው። ብዙ ከረንት እንዳያልፍ ሬዚስት የሚቃወሙ which is called resistor ይባላሉ። the ability to resist ማድረግ ሬዚስታንስ ይባላል። ሬዚስተር የምንለው ራሱን እንትኗ ነች እቃዋ ሬዚስተር ስትባል፣ ሬዚስታንስ ደግሞ አቢሊቲው ነው ወይም ካፓቢሊቲ የምንለው ማለት ነው። ሶ
ኤሌክትሪክ ከረንት የመጀመሪያው ቶፒክ ነው ከሶስቱ መካከል። In grade 7 you studied how electric charges are produced and how they are distributed on conductor. ኤሌክትሪክ ቻርጅ እንዴት ፕሮዲዩስ እንደሚደረግ እና በኮንዳክተሮች ላይ እንዴት እንደሚያልፍ ሰባተኛ ክፍል ዲቴል አይተናል ነው የሚለን። When a potential difference is applied across a conductor, free electron in the conductor start to move. ኦኬ ፖቴንሻል ዲፈረንስ እንግዲህ በኮንዳክተር ላይ ኮኔክት ሲደረግ ፍሪ ኤሌክትሮኖች ኮንዳክተሩ ላይ ስላሉ ኤሌክትሮኖች ሙቭ እንዲያደርጉ ያደርጋቸዋል ማለት ነው ፖቴንሻል ዲፈረንሱ። ኦኬ for instance if a dry cell or battery is connected between the end point of the connecting rod, the schematic transfer of charge particle occur from one terminal to another. አሁን ኤሌክትሮኖች ከአንድ ተርሚናል to the other terminal ሙቭ ያደርጋሉ በዋይሩ አማካኝነት ማለት ነው። This order of motion of charged particle is said to set up an electric current. ስለዚህ ኤሌክትሪክ ከረንት ማለት ነው the motion of charged particle okay per unit time ነው per unit time አሁን የቻርጆች ሞሽን ሆኖ ሳለ ግን በአንድ ሰከንድ ምን ያክል ሄደ ወይም በሆነ ታይም ምን ያክል ሄደ የሚለው ምን እንለዋለን ኤሌክትሪክ ከረንት ወይም ከረንት እንለዋለን ማለት ነው። በአጭሩ the motion of charged particle ማለት ነው ኤሌክትሪክ ከረንት። እዚህ ላይ ቆንጆ አድርጎ ዲስክራይብ አድርጎታል። ኤሌክትሪክ ከረንት is the rate of flow of electric charge across a given cross sectional area in a conductor. በአንድ ኮንዳክተር ውስጥ እንግዲህ ያለው የኤሌክትሪክ ቻርጅ ፍሰት ፐር ዩኒት ታይም ማለት ፐር ሰከንድ ሊሆን ይችላል፣ ፐር ሚኒት፣ ፐር ሃወር ሊሆን ይችላል። ምን ያክል ቻርጅ ሙቭ አደረገ የሚለውን ዲስክራይብ የሚያደርግልን ማለት ነው ኤሌክትሪክ ከረንት ነው ማለት ነው። ሶ ካልኩሌሽኑን ስናይ ኤሌክትሪክ ከረንት is equal to charge moved over time taken። ቻርጁ ሙቭ አድርጓል በዋየሩ ግን ምን ያህል ሰከንድ ወይም ምን ያህል ሚኒት ምን ያህል ሃወር ፈጀበት የሚለው አብሮ ካልኩሌት ይደረጋል ማለት ነው። So symbolically ስናየው I which represent the electric current and Q the charge moved and T is the time taken. So I is equals to Q over T ብለን ዲፋይን እናደርጋለን ማለት ነው። ከረንት እንግዲህ ስኬላር ኳንቲቲ ነው has only magnitude ማለት ነው። ከፋንዳሜንታል ፊዚካል ኳንቲቲዎች መካከልም አንዱ ነው ኤሌክትሪክ ከረንት ከሰባቱ ማለት ነው። ሶ ካልኩሌሽኑ ይሄን ይመስላል። ያ ማለት መሰላችሁ ዘ ዩኒት ኦፍ አሁን እዚህ ላይ ዩኒት አለው የራሱ እዚህ ላይ ስላልተጠቀሰ ነው። ዩኒቱ ምንድነው አምፒር ነው ይለዋል። ኤሌክትሪክ ከረንት ዩኒት አምፒር ነው። ኔምድ አፍተር ዘ ፍሬንች ሳይንቲስት አንድሬ ማሬ አምፒር። ኦኬ አምፒር የተባለ ሰውዬ ነው እንግዲህ ከዛ ሰው ነው ብዙ ጊዜ ተቀደም ተናግሬያለሁ። ብዙ ዩኒቶች ድራይቭድ የተደረጉት ከሳይንቲስቱ ነው። ስለዚህ ካጠናው ሰውዬ የመጣ ነው። እነ ጁልን ብትወስዱ እነ ፓስካልን ብትወስዱ ኢቭን ራሱ አምፒር ከየት ነው የመጣ? ከአጥኚዎች ወይም ከሳይንቲስቶቹ የመጣ ነው ማለት ነው። ስለዚህ አንድ አምፒር ማለት ነው አንድ ኩሎምብ ፐር ሰከንድ ማለት ነው። ኩሎምብ የመለኪያ ነው፣ የቻርጅ መለኪያ ነው። የቻርጅ አሃድ which is coulomb ፐር ሰከንድ ሲሆን ከአምፒር ጋር እኩል ይሆናል ማለት ነው። ስለዚህ አንድ አምፒር ማለት ነው አንድ ኩሎምብ ቻርጅን በአንድ ሰከንድ ውስጥ ሙቭ የማድረግ ቴንደንሲ which is called electric current እንለዋለን ማለት ነው። ሎክ እዚህ ላይ እንግዲህ 1 ampere is equals to 1 coulomb of charge per second አሁን ያልኩት ነው። an electric current of 1 ampere is obtained when a charge of 1 coulomb አንድ ኩሎምብ እንግዲህ ምን ያህል ኤሌክትሮኖችን ይዟል አስቡት 6.25 times 10 raised 18 electrons። ይህን እንግዲህ አሁን ሳይንቲፊክ ኖቴሽን ተጠቅመን ስለጻፍ ነው። ይህን ቁጥር እጅግ በጣም ረጅም ነው። አሁን 625 ብለን ስንት ዜሮ ወይም 6.25 ብለን 18 ዜሮ መዘርዘር ኦኬ ወይም 625 ብለን 16 ዜሮችን መዘርዘር ምን ያህል ቁጥር እንደሆነ እንግዲህ አላውቀውም። የራሱ በጣም ውስብስብ ቁጥር ነው፣ ረጅም ቁጥር። ሶ ይህን ያህል ኤሌክትሮን በአንድ ኩሎምብ ውስጥ አለ ማለት ነው። እንግዲህ አንድ ኩሎምብ ፐር ሰከንድ የምንለው 6.25 ታይምስ 10 the power of 18 ኤሌክትሮን ፐር ሰከንድ ሙቭ ያደርጋል። ታችታል ይህን ያህል ኤሌክትሮን ነው በሰከንድ ውስጥ እንግዲህ
ሙቭ የሚያደርግ 1 አምፒር ማለት እንግዲህ ቀላል አይደለም፣ በጣም ትልቅ ቁጥር ነው። ይህን ያህል ኤሌክትሮኖችን በሰከንድ ውስጥ ምን ማለት ሙቭ ማድረግ ይችላል ማለት ነው። ሶ passes a point through a conductor in 1 second ነው የሚለው። ሶ electric current can also be measured in smallest unit such as milliampere or microampere. ኦኬ ሚሊአምፒር ማለት 0.01 ከዛ በሳይንቲፊክ ኖቴሽን ስንገልጸው ደግሞ 10 the power of -3 አምፒር ደግሞ ፕሪፊክስ ተጠቅመን ሚሊ ማለት ደግሞ በስሞል ኤም ስለሚወከል 1 ሚሊ አምፒር ብለን እንገልጻለን። ማይክሮ ሲሆን ደግሞ ይህን ቁጥር ስንዘረዝር ከምንል እዚህ ላይ ሳይንቲፊክ ኖቴሽን ተጠቅመን 10 the power of -6 አምፒር ወይም ፕሪፊክስ ተጠቅመን 1 ማይክሮ አምፒር ብለን መግለጽ እንችላለን ማለት ነው። እስቲ ምሳሌ ስናይ what constant current is transferred when a charge of 120 coulomb passes through a conductor in 1 minute. okay what constant current ነው እንግዲህ የተፈለገው። በነገራችሁ ላይ ግሬ መንገድ የምነግራችሁ ከረንት ሁለት አይነት ከረንት አለ። ዳይሬክት ከረንት እና አልተርናቲቭ ከረንት ተብሎ እንትን የሚል ማለት ነው። ዳይሬክት ከረንት ኖርማሊ ከረንቱ ቫሪ የሚያደርግ ኮንስታንት የሆነ ከረንት ማለት ነው። አልተርናቲቭ ከረንት ከሆነ ግን በጣም ፓወርፉል ነው፣ የሚወጣ የሚገባ ነው። ከረንቱ ቫሪ የሚያደርግ የሚጨምር የሚቀንስ። ኦኬ ስለዚህ እዚህ ላይ የተጠየቅነው ግን ኮንስታንት ከረንቱን ምን አድርጉ ነው የሚለን፣ ፋይንድ አድርጉ ወይም ካልኩሌት አድርጉ ነው የሚለን። የተሰጠን ጊቭን ቻርጁ 120 ኩሎምብ ተሰጥቶናል። አንድ ታይሙ 1 ሚኒት ተሰጥቶናል። ሊዩት ጊቭን 120 የደገምን ኩሎምብ and time 1 minute which is 60 second ነው አይንፈልጉ ብለናል። is equals to q over t ነው። so directly ከምን ማድረግ ሰብስቲቱት ማድረግ መተካካት ነው። 120 ኩሎምብ ሲካፈል ለ60 ሰከንድ which is equals to 2 coulomb per second 2 coulomb per second ማለት ደግሞ ከ1 አምፒር ጋር እኩል ነው ማለት ነው። ሌላኛ ጥያቄ a current of 90 milliampere flows for 150 second then what is the charge transferred? አሁን ምን ተሰጥቶናል? አምፒር ተሰጥቶናል። that's the current and second ተሰጥቶናል ወይም ታይሙ ተሰጥቶናል። ምንድነው የምንፈልገው? ቻርጁን look is equals to 90 milliampere is equals to 0.09 ampere and it is equal to 150 second. so we have to find what? q-ን ፋይንድ ማድረግ አለብን ማለት ነው። so I is equals to q over t then q is equals to it እንላለን ማለት ነው። እዚህ ክሮስ አድርገን then substitute ማድረግ q ማለት 0.09 ampere times 150 second አድርገን ፋይናሊ ስንት መጣለን ማለት ነው? 13.5 ኩሎምብ መጣለን ማለት ነው። so the charge transferred is 13.5 ኩሎምብ ያክል ቻርጅ ትራንስፈር ሆኗል ማለት ነው through that wire. ኦኬ ማንን ተጠቅመን 90 ሚሊ አምፒር እና 150 ሰከንድ ተጠቅመን 13.5 ኩሎምብ ያህል ቻርጅ ትራንስፈር ማድረግ እንችላለን ማለት ነው። ሌላኛው እንግዲህ ስለ ከረንት የሚያህል ካል ቮልቴጅ ነው። ቀጣይ ቮልቴጅ is the measure of the ability to do work. the ability to do work ማለት ባጭሩ ምንድነው? it is an energy ነው። ስለ ኢነርጂ work and power ከዚህ ቀደም ሌላ ቶፒክ ላይ አውርተናል 7ኛ ክፍል። ስለዚህ the ability to do work ማለት ኢነርጂ ነው። ሶ ቮልቴጅ ማለት ኤሌክትሪካል ኢነርጂ ነው። ኤሌክትሪካል ኢነርጂ ሆኖ ምን የሚያደርግ ኤሌክትሮኗን ፑሽ ለማድረግ የምንጠቀመው ኢነርጂ which is called potential difference or voltage or electromotive force የሚለዋል። so it is a scalar quantity. it has only ምን አለው? ማግኒቱድ ብቻ ያለው ማለት ዳይሬክሽን የለውም ማለት ነው ስኬላር ከሆነ። it can be taken as a potential push or pressure in an electric circuit. it is not a force አይደለም ኢነርጂ ነው። ኦኬ so voltage is supplied by some source of electromotive force like ባትሪ ሊሆን ይችላል፣ ጄነሬተር or photovoltaic ሴል ሊሆን ይችላል። እንግዲህ ፎቶቮልቲክ ሴል ምን ማለት ነው? ይሄ በሶላር ወደ ኤሌክትሪክ ከረንት ሶላር ኢነርጂን ወደ ኤሌክትሪክ ከረንት የምንቀይረው አይነት የለም። ወይም ኬሚካል ተጠቅመን ኬሚካል ኢነርጂን ወደ ኤሌክትሪካል ኢነርጂ ስንቀይረው ኤኒዌይስ ማንኛውንም ኢነርጂ ወደ ኤሌክትሪካል ኢነርጂ ስንቀይረው የምናገኘው which is called electromotive force እንለዋለን ወይም potential difference or voltage እንለዋለን ማለት ነው። ባጭሩ ቮልቴጅ ማለት ኤሌክትሪካል ኢነርጂ ማለት ነው። an electromotive force is used in an electric circuit as a separator of charges and as an initiator of charge concentration. okay እንደ ኢኒሺየተር እና እንደ ሰፓሬተር አድርገን ነው የምንጠቀመው። ሰፓሬተር ማለት አሁን ፍሪ ኤሌክትሮኖች አሉ ኮንዳክተር ላይ። እነዛን ኤሌክትሮን ሰፓሬት እያደረግን በኮንዳክተሩ ላይ ምን እንዲሉ አንድ ላይ የተከማቹትን
ሙቭ እንዲያደርጉ የሚያደርግ ወይም ኢኒሺየት ማድረግ which is called electromotive force እንለዋለን ማለት ነው። እንደዛ የሚያደርገው ለምሳሌ እዚህ ላይ ውት አሁን እዚህ ላይ በልብ አለ፣ እዚህ ላይ ኤ አለ፣ እዚህ ላይ ቪ አለ፣ እዚህ ላይ ምን አለ ፖቴንሻል ዲፈረንስ አለ ማለት ነው። ፖቴንሻል እዚህ ላይ ደግሞ ስዊች አለ። የኤክስ ምልክት የበልብ መለኪያ ወይም የበልብ ሲምቦል ወይም የላምፕ ሲምቦል ነው። ቪ ደግሞ ቮልትሜትር ይባላል። ቮልትሜትር ቮልቴጅን ሜዠር ለማድረግ የምንጠቀምበት ቱል ወይም ዲቫይስ ነው። ኤ ደግሞ አሜትር ይባላል። አሜትር ደግሞ ምንን ለመለካት ይጠቅመናል? ኤሌክትሪክ ከረንትን ምን ያክል አምፒር እንደሆነ ለመለካት የምንጠቀምበት ቱል ነው ማለት ነው። So what is the relationship between current and voltage? በከረንት እና በቮልቴጅ ያለው ሪሌሽንሺፕ ምንድን ነው? either inverse proportional ነው or direct proportional ነው። እስኪ እንየው። እዩት አሁን እዚህ ላይ የሆነ አክቲቪቲ አለ። አክቲቪቲውን እዩት ምን ይለናል? the current in activity 5.4 increase voltage increase with an increase in potential difference, okay, and decrease with the decrease of potential difference. አሁን ቮልቴጅን ነው ይሄ ቮልቴጅ ከዚህ ጋር የተገናኘ ነው። increase with an increase potential difference and decrease with ምን ከረንትን ማለት ነው። ከረንት ፖቴንሻል ዲፈረንሱ ኢንክሪዝ ያደርጋል፣ ፖቴንሻል ዲፈረንሱ ሲቀንስ ደግሞ ይቀንሳል። ለምን ከተባለ ኤሌክትሪክ ከረንት ማለት ነው the flow of charge per unit time ነው ብለናል። ፍሎ እንዲያደርግ ደግሞ ምን ያስፈልጋል? ፖቴንሻል ዲፈረንስ። ስለዚህ ከፍተኛ የሆነ ፖቴንሻል ዲፈረንስ ካገኘን ከፍተኛ የሆነ ከረንት ይፈጠራል ማለት ነው። ስለዚህ ምን አለ? ዳይሬክት የሆነ ሪሌሽንሺፕ ነው ያላቸው ማለት ነው። ሶ ከአክቲቪቲው እንደምንረዳው ነው የሚለን ፖቴንሻል ዲፈረንሱ ሲጨምር ከረንቱ ይጨምራል፣ ፖቴንሻል ዲፈረንሱ ሲቀንስ ምን ይላል? ከረንቱ ይቀንሳል ማለት ነው። ሶ ዳይሬክት ሪሌሽንሺፕ አለው ማለት ነው። እዚህ ላይ ደግሞ ጆርጅ ሲመን ኦሆም የተባለ የጀርመን ፊዚስት ምን አለ? ሜዠር the electric current through a conductor by applying different potential difference across it and derived at law called Ohm's law. Ohm's law የሚባል ህግ አወጣ። ይሄ ጆርጅ የጀርመን ፊዚሽያን ማለት ነው። ጆርጅ ሲመንስ ኦሆም የተባለ እንዴት ነው ያደረገው? የተለያየ ፖቴንሻል ዲፈረንስን በመጠቀም የከረንቱን መጠን ለካው። ስለዚህ ምንድነው ያገኘው? ፖቴንሻል ኤነርጂውን ሲጨምረው ከረንቱ ጨምሮ ያገኘዋል፣ ሲቀንሰው ቀንሶ ያገኘው። ከዛስ ከረንቱ እንዲቀንስ የሚያደርግለትን ሌላ ዋይ ሰራ። ያ ምን የሚል ነው? ኦሆምስ ሎው የሚባል ስለ ሬዚስታንስ ያወራው ማለት ነው። ለምሳሌ ይሁት ይሄን ዲያግራም ለምሳሌ ግራፉ ቮልቴጅ አጋይንስት ከረንት ከርቭ ግራፍ ለምሳሌ እዚህ ላይ ከረንት አለ፣ እዚህ ላይ ምን አለ? ቮልቴጅ አለ። አሁን ከረንቱ 0.4 ሲሆን እንትኑ ቮልቴጁ ስንት ነው? 2። ቮልቴጅ 4 ሲሆን እዩት 0.8። ቮልቴጅ 6 ሲሆን 1.2። ሁለቱም እየጨመሩ ነው የሚሄዱ ማለት ነው። ስለዚህ ስሎፑ ምንድነው? ኢንክሪዚንግ ነው። ይሄ ምን ማለት ነው? ቮልቴጅ ኤንድ ከረንት ሃዝ ኤ ዳይሬክት ሪሌሽንሺፕ ብለን ኮንክሉድ እናደርጋለን ማለት ነው። ተዛ ሪሌሽንሺፓቸው ደግሞ ተቀምጧል። ኦሆምስ ሎው ስቴትድ ዳት the current flowing through a metallic conductor at a constant temperature is directly proportional to the voltage between the two ends. ኦኬ ፍሎ የሚያደርገው ከረንት በሜታሊክ ኮንዳክተር ላይ ፍሎ የሚያደርገው ከረንት ከምን ጋር ዳይሬክት ፕሮፖርሽናል ነው? ከቮልቴጁ ጋር ማለት ነው። በሁለቱ ተርሚናል ወይም በሁለቱ ኤንድ ውስጥ ያለው ፖቴንሻል ዲፈረንስ ወይም ቮልቴጅ ጋር ዳይሬክት የሆነ ሪሌሽንሺፕ አለው። ግን ቴምፕሬቸሩ ኮንስታንት ቴምፕሬቸር ሆኖ ነው የሚለን። ማቴማቲካሊ እንዴት ነው የገለጸው? እዩት ቮልቴጅ ኦቨር ከረንት ኢዝ ኢኳልስ ቱ ኮንስታንት። ይቺ ኮንስታንት ማነች አለ። ኮንስታንቷ ማነች? አር ብሎ ወከላትና ሬዚስተር አለ ኦም የተባለ ቪ ኦቨር ቲን ኮንስታንት በት ኮንስታንትን ባር ወከለና which is resistor አለ። the proportionality constant is peculiar property of the metallic conductor. This constant is called resistance of a conductor አለ። what is the resistance? ኮንስታንቱን እንግዲህ ምን አለው? ሬዚስታንስ አለው። ሬዚስታንስ is defined as the measure of opposition of the flow of current through a conductor. ምን ያክል አሁን በኮንዳክተር ላይ ኤሌክትሪክ ፍሎ ያደርጋል። ይህን ፍሎ ኦፍ ኤሌክትሮን ኦፖዝ የሚያደርግ እንዳይፈስ የሚቃወም ምን ይባላል? ሬዚስታንስ ይባላል ማለት ነው። ስለዚህ ሬዚስታንስ is equals to ቮልቴጅ ኦቨር ከረንት ብለን ካልኩሌት እናደርጋለን ማለት ነው። ሶ ሬዚስታንስ ኦፍ ኤ ኮንዳክተር is defined as the ratio of voltage to current ነው። ሲምቦሊካሊ R is equals to V over I where V the voltage in volt
I is equal to the current in ampere. R is equal to resistance in ohm. Look, volt የሰው ስም ነው፣ አምፒር የሰው ስም ነው፣ ኦሆም የሰው ስም ነው። እንግዲህ ፊዚስቶች ናቸው በራሳቸው ስም አህዱ እንዲወከል ያደረጉት ማለት ነው። ኤኒሃው ሬዚስታንስ ማለት the ratio of voltage to current ነው ማለት ነው። SI ዩኒቱ ኦሆም ነው ወይም ምን ተብሎ ይነበባል? ኦሜጋ እንለዋለን ማለት ነው። ኦሜጋ 1 ohm is equal to 1 volt የግሪክ ሌተር ነው ኦሜጋ። ሶ 1 ohm ማለት 1 volt over 1 ampere ነው። ሶ እንዲን ሪሌሽንሺፕ በሁለቱ መካከል ያለውን ሪሌሽንሺፕ በከረንት እና በቮልቴጅ መካከል ያለውን ሪሌሽንሺፕ ስናወራ ሬዚስታንስን ማብሮ ይጨመራል። አሁን የቶፒክ ምንድነው? ከረንት ቮልቴጅ እና ሬዚስታንስ ስለሚለን ያው በዚህ ያገናኘናቸው ሶስቱን ማለት ነው። ስለዚህ in a circuit diagram the resistor is represented by resistor እንግዲህ ሪፕሬዘንት እንደ አንደኛ በዚግዛግ ሲምቦል ይወከላል። ሁለተኛ ቦክስ ሆኖ በምን በቀይ ከለር የተቀባ ሊሆን ይችላል በእንደዚህ አይነት ኦር በእንደዚህ አይነት። ይሄናው ለምሳሌ ሌላ ቦታ ቅድም ላይ አይተነዋል። አምፖልንም በዚህ ወክሎት አይተነዋል። ግን ብዙ ጊዜ ሬዚስተር በዚህ ነው ሪፕሬዘንት የሚደረገው ማለት ነው። So Ohm's law is valid only under a certain condition. It is valid for a metallic conductor kept at a constant temperature. valid የሚሆነው ምንድነው? ኮንስታንት የሆነ ቴምፕሬቸር ሲኖር ነው። እዚህ ምንድነው ያልነው? at a constant temperature ብለናል እዚህ ላይ። ኦኬ ስለዚህ እሱን ኮንሲደር ማድረግ መቻል አለባችሁ። ኤግዛምፕል እንስራ። what is the resistance of a lamp that draws 0.5 ampere current when connected to 2 volt dry cell? አሁን ቮልቴጅ 2 ቮልት ነው የተሰጠን፣ ከረንቱ 0.5። ስለዚህ ሬዚስታንሱ ስንት ነው? ማካፈል ነው። 2 ሲካፈል ለ0.5 4 ይሆናል ማለት ነው። ቮልቴጁ 2 ቮልት፣ አምፒሩ ከረንቱ 0.5 አምፒር፣ ሬዚስታንሱ ስንት ነው? R is equal to V over I እናደርጋለን። ከዛ R is equal to 2 ቮልት ሲካፈል ለ0.5 which is equal to 4 ohm ይሰጠናል ማለት ነው። ኔክስት what current flows when 10 ohm resistor is connected to 2 volt supply? ኦኬ ምን የተሰጠን? አሁን እዚህ ከረንት አልተሰጠንም። ከረንት ነው ፈልጉ የተባለ። ቮልቴጅ ተሰጥቶናል and R ተሰጥቶናል ማለት ነው። ስለዚህ V over R ብለን ነው ካልኩሌት የምናደርገው። R 10 ነው፣ V 20 2 ነው። I is equal to V over R እዚህ ጋር I is equal to V over R 2 ሲካፈል ለ10 ስንት? 0.2 አምፒር ነው ማለት ነው። ሶ the current is 0.2 አምፒር ይሆናል ማለት ነው። ሶስተኛ when 200 ohm resistance is joined to a main supply of the current 1.15 ampere, what is the main voltage? አሁን ሙሉ ተሰጥቷል። አምፒር እና ከረንት ማነው ሬዚስታንስ እና ከረንት ነው የተሰጠ። ምንም መፈለግ ቮልቴጁን ቀጥታ ፎርሙላ መተካካት ነው። ምንም አዲስ ነገር የለውም። So the next topic is measuring electric circuit voltage and resistance. አሁን ሪሌሽንሺፑን ነው ስናይ የቆየን። አሁን ደግሞ እንዴት አድርገን ሜዠር እናደርገዋለን? ኤሌክትሪክ ከረንትን ሜዠር የምናደርግበት ቱል አለን። ቮልቴጅን ሜዠር የምናደርግበት ቱል አለን። ቮልቴጅ እና ኤሌክትሪክ ከረንትን ደግሞ ሜዠር ካደረግን በኋላ ማን ማግኘት እንችላለን? ሬዚስታንስን ማግኘት እንችላለን ማለት ነው። ምክንያቱም በከረንት እና በቮልቴጅ መካከል ያለውን ሪሌሽንሺፕ ከዚህ ቀደም ስላየን ማለት ነው። You have noted that the important electrical quantity are current, voltage and resistance. እነዚህ ናቸው important electrical quantity የምንላቸው። You can measure these quantities in an electric circuit using different instruments. Okay? የተለያዩ ኢንስትሩመንት ተጠቅመን ሜዠር ማድረግ እንችላለን። ለምሳሌ measuring electric current with an ammeter. Ammeter is a tool. እዚህ ላይ ammeter is a tool which is used to measure the electric current ማለት ነው። The electric current is a circuit. In a circuit is measured by an instrument called ammeter ይባላል። አሜትር እንግዲህ ኤሌክትሪክ ከረንትን ሜዠር ለማድረግ የምንጠቀምበት ነው። ይሄን ይመስላል አሜትር ይሄን ይመስላል። እንደዚህ እንትን ላይ ለምሳሌ አሁን ላብራቶሪ ላይ ማየት ወይም ወርክሾፕ ላይ የማየት እድሉ ተገጠማችሁ ልክ እንደዛ አይነት ነገር ላይ ኖር ይችላል። መልቲሜትር የሚባል አለ። መልቲሜትር ሆኖ አሜትርን የሚያዘ ቮልትሜትርን የሚያዘ፣ ስለዚህ ከረንቱንም ቮልቴጅንም ባንዴ ሜዠር የሚያደርግልን ማለት ነው። ኢቭን ሬዚስታንሱን ራሱ ካልኩሌት አድርጎ ሜዠር የሚያደርግልን ማሽንም አለ።
ግን እዚህ ላይ ኮኔክቲንግ አን አሜተር እንደ ኮኔክት እንደሚሆን እንግዲህ ሲሪየስ ነው እዚህ ኮኔክት የተደረገው። እዚህ ላይ ምን አለን? ፖቴንሻል ዲፈረንስ አለን፣ ስዊች አለን፣ በልብ አለን፣ አሜተር አለን። ሌላ ኮምፖነንቶችም ወይም ሌላ አይተሞችም ያስፈልጋሉ እዚህ ውስጥ እዚህ ሰርኪት ውስጥ። ግን ሜይንሊ የተቀመጡት እነዚህ ናቸው። በሲምቦሊካሊ ወይም በስታንዳርድ ሲምቦል ደግሞ ሪፕሬዘንት ስናደርጋቸው በኤ ይወከላል፣ አሜተር ነው። እዚህ ላይ ደግሞ ምንድን አለ? በልብ አለ። ኦኬ እዚህ ላይ ስዊች አለ። አሁን እዚህ ላይ ማይነስ ማይነስ አስቀምጧል፣ ግን ማይነስ ማይነስ ሳይሆን አንዱ ፕላስ አንዱ ማይነስ ነው የሚሆነው እዚህ ላይ ፖቴንሻል ዲፈረንሱ ማለት ነው። ሶ ኢን ዩዚንግ አን አሜተርን የተባለውን ማሽን ስንጠቀም ምን ማድረግ አለብን? ኮኔክት ኢት ኢን ሲሪየስ ቱ ሬዚስተር ኦር አን አፕሊያንስ። ሲሪየስ ነው ኮኔክት ማድረግ ያለብን ነው የሚለን። በሲሪየስ ሰርኪዩት ጊዜ ከሬዚስተሩ ጋር ሲሪየስ ነው ኮኔክት ማድረግ ያለብን እንጂ ፓራራሊ ምን ማድረግ የለብንም? ኮኔክት ማድረግ የለብንም። ኦኬ ፓራራሊ ኮኔክት የምናደርገው ከሆነ ችግር ይፈጥራል። ለምሳሌ አሁን እዚህ ላይ ሬዚስተር ካለ ልክ እንደዚህ ሬዚስተሩን እዚህ ላይ ነው የምናደርገው እንጂ ከዚህ ገመድ አስረን እዚህ ላይ አስረን እዚህ ላይ አሜተሩን ልናስቀምጥ አንችልም ፓራራሊ። ስለዚህ ምክንያቱም ሬዚስተሩ የራሱ ቫልዩ አለው አብሮ እዚህ ጋር ሜዠር መደረግ ስላለበት ማለት ነው። ኤኒሃው በዚህ አይነት ሰርኪዩት ጊዜ አሜተር እና ሬዚስታንስ ወይም ሬዚስተር ፓራራሊ ኮኔክት አይደረጉም ማለት ነው። ኢንስቴድ ሲሪየስሊ ኮኔክት መደረግ አለባቸው። እዚህ ደግሞ ኔቨር ኮኔክትድ አክሮስ ዘ ኢንድስ ኦፍ ኤ ባትሪ ዊዛውት ሃቪንግ አትሊስት ሬዚስተር ኢን ኤ ሲሪየስ ዊዝን ኢት። አሁን እዚህ ላይ ሬዚስተር አይታይም፣ ግን ባትሪው አጠገብ ላይ አሜተር ስናስቀምጥ ኦኬ ወይም ፖቴንሻል ዲፈረንሱ ላይ አሜተር ስናስቀምጥ የግድ ምን ያስፈልገናል እያለን ነው? ሬዚስተር ያስፈልገናል። አለዛ ምን ሊሆን ይችላል? አሜትሩ ሊበላሽ ወይም ሊቃጠል ይችላል ማለት ነው። ሶ ግዴታ ነው የሚለን እዚህ ላይ ኔቨር ኮኔክት አክሮስ ዘ ኤንድ ኦፍ ዘ ባትሪ ዊዛውት ሃቪንግ አትሊስት ሬዚስተር። ቢያንስ አንድ ኤሌክትሪክ ሬዚስተር ሊኖር ይገባል ማለት ነው ኢን ሲሪየስ ዊዝ ኢት። ኦኬ ኤንድ ሌላኛው ደግሞ ኔቨር ኮኔክት ኢን ፓራላል ቱ ሬዚስተር። እዚህ ላይ ያልነው ነገር እኮ ነው በሲሪየስ ኮኔክት መሆን አለበት። ስለዚህ በፓራላል ኮኔክት አታርጉት ነው። ሁለት አይነት አገላለጽ ሆኖ ነው እንጂ አንድ አይነት ነው የመጀመሪያው እና የመጨረሻው። ሶ በእንደዚህ አይነት እንድትገነዘቡ ትፈልጋለሁ ማለት ነው። the sum of the current in parallel circuit is the same as the current from the battery። አሁን ብዙ እንትኖች ቢኖሩ ካረንት አሁን ለምሳሌ ፓራላል የሆነ ሰርኪዩት ወይም ፓራላል ሰርኪዩት ማለት አሁን the sum of the current in parallel circuit is the same as the current from the battery። the current from the battery ማለት ቶታል እንበለው ቶታል ከረንት ማለት በፓራላል ጊዜ ሳሜሽን ነው የሌሎች ሳሜሽን። በሲሪየስ ጊዜ ግን ተመሳሳይ ነው ከረንቱ። ለምሳሌ ሲሪየስ ቢሆን አሁን ይሄ ሲሪየስ አሬንጅመንት ነው ብንለው ኦኬ እዚህ ላይ ያለ ከረንት ከዚህ ከረንት ጋር እኩል ነው። ነገር ግን በፓራላል ከሆነ ባትሪው አጠገብ ያለው ከረንት ለምሳሌ ባትሪው አጠገብ ያለው ከረንት ይሄ ቢሆን ይሄ ሲደመር ይሄ ጋር እኩል ነው ማለት በፓራላል ጊዜ ከረንቶች ይከፋፈላሉ ማለት ነው። በዚህ ፍሎ ያደርጋል፣ በዚህ ፍሎ ሲያደርግ ለሁለት ይከፈላል ማለት ነው። በሲሪየስ ጊዜ ግን እዚህ ላይ ያለው እዚህ ጋር ካለው ከረንት ጋር አንድ አይነት ነው፣ አይቀንስም። ኦኬ ኔክስት ሜዠሪንግ ቮልቴጅ ዊዝ አን ቮልትሜተር። ቮልቴጅን ደግሞ ሜዠር ለማድረግ የምንጠቀመው ኢንስትሩመንት ማን ይለናል? ቮልትሜተር ነው ወይም ፖቴንሻል ዲፈረንስን ሜዠር ለማድረግ በሰርኪዩት ውስጥ የምንጠቀመው which is called ቮልትሜተር ይባላል። in using ቮልትሜተርስ እንዴት ነው የምንጠቀመው? አሜተርን በዛ አይነት ፎርም ከተጠቀም connect it in parallel to a resistor to measure the voltage across the resistor። አሁን ቅድም in series ነበር ኮኔክት አድርጉት የተባለ አሜተር። በቮልቴጅ ጊዜ ግን ምን አድርጉት? ፓራራሊ ከሬዚስተሩ ፓራራሊ ነው ኮኔክት ማድረግ ያለብን ነው የሚለው። ኦኬ connected in parallel to the resistor to measure the voltage across the resistor። ኦኬ and next connect it in parallel to the battery or cell whose voltage you want to measure። አሁን ሜዠር ልናረገው የፈለግነው ሶርስ አለ። ከዛ ሶርስ ጋር ምን አይነት የሆነ አሬንጅመንት ነው መሆን ያለበት? ፓራላል የሆነ አሬንጅመንት።
ማስቀመጥ አለብን ማለት ነው። ኔቨር ኮኔክት ኢን ሲሪየስ ዊዝ ሬዚስተር ኦር ቮልቴጅ ሶርስ ከቮልቴጅ ሶርሱም ይሁን ከሬዚስተሩ ጋር በሲሪየስ ምን ማድረግ የለብንም ኮኔክት ማድረግ የለብንም። አሁን ለምሳሌ እዚህ ላይ በዚህ ፍሎ ያደረገውን ቮልቴጅ ሜዠር ለማድረግ ይሄው በፓራላል ነው ኮኔክት ያደረግነው። አየህ 120 ቮልት ይላል። ስለዚህ ኢን ፓራላል ነው መቀመጥ ያለበት። በሲምፖል ደግሞ ስናየው በዲያግራም ይህን ይመስላል። እዚህ ላይ አምፖሉ አለ፣ እዚህ ላይ ቮልትሜትሩ አለ ማለት ነው። እንዴት ነው ኮኔክት ያደረግነው ማለት ነው? ፓራላል ነው ኮኔክት ያደረግነው። ነገር አምፔር ቢሆን ምን ይሆን ነበር? አምፔር ቢሆን እዚች ላይ ነበር የሚቀመጥ ማለት ነው። እዚች ላይ ኢን ሲሪየስ መቀመጥ ነበረበት ማለት ነው። So the voltage across each of the bulb in parallel circuit are the same. በቮልቴጅ ጊዜ አሁን እንግዲህ ቮልቴጅ እና ከረንትን ነው። ቮልቴጅ በፓራላል ጊዜ ምንድነው? the same ነው። ከረንት በፓራላል ጊዜ ግን ቶታል ወይም ቶታል ከረንቱ እያንዳንዱ ከረንቶች ድምር ነው ማለት ነው። ኦኬ አሁን በዚህ ጊዜ ሲሪየስ እና ፓራላል ሰርኪዩት የሚባል አለ። በፓራላል ጊዜ ምንድነው ኮንስታንት? ቮልቴጅ ኮንስታንት ነው። በሲሪየስ ጊዜ ኮንስታንት ማን ነው? ከረንት ነው። እሱን መውሰድ አለባችሁ። ቮልትሜትር ኤንድ አሜትር ወርክ ሜኪንግ ዩዝ ኦፍ ማግኔቲክ ኢፌክት ኦፍ ኤሌክትሪክ ከረንት in using the same instruments. There is a positive terminal must be connected to the positive terminal of the source of electromotive force and their negative terminal ከኔጌቲቭ ተርሚናል ኦፍ ዘ ሶርስ ጋር ኮኔክት መሆን አለበት ማለት ነው። ምን ሊል ፈልጎ ነው? እዩት። አሁን ለምሳሌ ይሄን ቮልትሜትር እዩት። ሶርሱ ይሄ ነው። ፖዚቲቭ ወደዚህ በኩል ነው ያለ። የዚህ የቮልትሜትሩ ፖዚቲቭ ሳይድም ከወደዚህ መሆን አለበት ነው። ኦኬ ወደ ኔጌቲቭ ሳይድ ደግሞ ምን ሆነ? ኔጌቲቭ ሳይድ መሆን አለበት ነው የሚለን ማለት ነው እዚህ ጋር ያለው ነገር። ኦኬ ሶ ሜዠሪንግ ሬዚስታንስ ዊዝ ቮልትሜትር ኤንድ አሜትር። ቮልትሜትር እና አሜትርን ተጠቅመን ደግሞ ምንን ሜዠር ማድረግ እንችላለን ማለት ነው? ሬዚስታንስን ሜዠርን ማድረግ እንችላለን። ዘ ሬዚስታንስ ኦፍ ኤ በልብ ካን ቢ ሜዠርድ ዩዚንግ አ ኮምቢኔሽን ኦፍ ቮልትሜትር አሜትር ኤንድ ኦህምስ ሎ። ኦህምስ ሎ ማለት እንግዲህ የቮልቴጅን እና የከረንትን ሪሌሽንሺፕ የሚያወራን ሎ ነው ማለት ነው። ሶ ፍሮም ኦህምስ ሎ ዩ ካን ሜዠር ዘ ሬዚስታንስ ኦፍ ዘ በልብ። ኦህምስ ሎ ማለት በልብ ማን ነው ሬዚስታንሱን እንዴት ነው ሜዠር የምናደርገው ይለናል። ቮልቴጁን ለከረንቱ በማካፈል ነው እሱ እንትን የሚለን ማለት ነው። ስለዚህ በዛ ሜትድ ምንን ሜዠር ማድረግ እንችላለን ማለት ነው። ሬዚስታንሱንም አብረን ሜዠር ማድረግ እንችላለን ማለት ነው። The ratio of the voltage to the current through a bulb gives the resistance of the bulb filament. Different bulbs have different resistance. Okay? Different bulb different resistance ሊኖረው ይችላል። ምክንያቱም በልቡ አሁን እንደምናየው ይህን ያህል ዋት እንላለን። አሁን 40 ዋት አለ፣ 50 ዋት፣ 20 ዋት፣ 0 ዋት እንደምንፈልገው አይነት ማለት ነው። ስለዚህ የተለያዩ አምፖሎች ስላሉ ወይም 0 ዋት ያልኩት 0 አምፖል የምንለው ነው። 0 ዋት ከሆነ ምንም እየሰራ አይደለም ማለት ነው። ይሄው 0 አምፖል ለማለት ፈልጌ ነው። ሶ ከአምፖል አምፖል ምኑ ይለያያል? ሬዚስታንሱ ይለያያል ማለት ነው። ስለዚህ በዛ ፎርም እንድትረዱ ትፈልጋለሁ። ሬዚስተርስ አር ኤሌክትሪካል ዲቫይስ ሜድ ቱ ሬዚስት ኤሌክትሪክ ከረንት ኦር ዘ ፍሎ ኦፍ ኤሌክትሪክ ከረንትን ሬዚስት የሚያደርግ ዲቫይስ which is called resistor እንለዋለን። there are many resistors in your electrical appliance. ለምሳሌ ሬዲዮ እና ቴሌቪዥን ላይ ያሉ ሬዚስተሮችን ማየት እንችላለን። ኦኬ most resistors are made from a wire having a certain length or from layer of carbon. አሁን ወይ በእንደዚህ አይነት ፎርም ነው ሬዚስተር የሚሰሩ የሆነ ቦርድ ይሉ ለምሳሌ የቴሌቪዥን ቦርድ ወይም የምን ቦርድ የሬዲዮ ቦርድ ማየት እንችላለን። ኦኬ ስለዚህ እዛ ላይ ብዙ እንደዚህ አይነት ነገር እናያለን። እንደዚህ አይነት ነገር እነዚህ ሬዚስተር ይባላሉ። ሌላ ደግሞ አዮድ የሚባላሉ። ዳዮድ ማለት ነው። ዳዮድ የሚባል ነገር አለ። ካፓሲተር የሚባል ነገር አለ። በጣም ብዙ አለ እዛ ሰርኪዩት እዛ ቦርድ ላይ ወይም ሰርኪዩት ቦርድ የምንለው ላይ። ነገር ግን በእንደዛ አይነት ፎርም የተቀመጡት ሆኑ they are called ምን ይባላሉ? ሬዚስተር ይባላሉ።
ወይም በእንደዚህ አይነት ፎርም ካርበን ላየር ይባላል። በእንደዚህ አይነት ፎርም ሊቀመጥ ይችላል። ግን ሞስት ኦፍ ዘ ታይም በእንደዚህ አይነት ፎርም ነው የሚቀመጠው በዚህ ስታይል ማለት ነው። ሶ ከለር ኮዲንግ ኦፍ ሬዚስተር አለ። ከለር ኮዲንጉ እንዴት ነው? ለምሳሌ values of resistor is the same time shown using color mark። ለምሳሌ ከለር ማርክ አለን። እንግዲህ ከለር ማርክ ይሄን ከለር የተለያየ ከለር ነው እዚህ ላይ ያለ። የተለያየ ከለር አለ፣ የተለያየ ቫልዩ አላቸው። እሱን እንዴት እንደምሰራ እዚህ ቴብል አለ ከስር እናየዋለን። ለምሳሌ ምን ይለናል? the value of resistance of resistor giving at the top of figure 5.19 የታለ ፊገር 5.19 እዚህ ላይ ማለት ነው። እዚህ ላይ ቶፑ ላይ ያለ የመጀመሪያው ታችም አለ ላይም አለ። እዚህ ላይ እንግዲህ ምን ይለናል? is calculated as green ነው የመጀመሪያው green color እዚህ ላይ ቴብሉ ላይ አለ። green color 5 ያነብልናል። ከዛስ ብሉ ከለር ደግሞ ስንት ብሉ ከለር ተዝ ስናይ 6 ነው። ኦኬ ከዛ የሎ ደግሞ ምን ይባላል? 10 ኪሎ ኦህም 10 ኪሎ ኦህም ምንድነው? ይሄን በቢጫውት በቢጫ 10 ኪሎ ኦህም መልቲፕላየር ይባላል። ኦኬ መጨረሻውስ ይሄ ከለር ደግሞ ምን ይባላል? ቶለራንስ ይባላል። ቶለራንስ ዘ ሬዚስታንስ ምንድነው? 560 ኪሎ። እንዴት ነው ያደረገው መሰላችሁ? 5ን 6ን እናረግና በመልቲፕላየሩ በማባዣው በ10 እናበዛዋለን 56 ይሆናል። 56 በ10 ሲባዛ 560 ኪሎ ኦህም ይሆናል ማለት ነው። Similarly, you can find the resistance of the resistor given and the bottom part ላይ ያለው እንግዲህ ተመልከቱ። ወደ ቴብሉ ስንመጣ ፈርስት ባንድ፣ ሰከንድ ባንድ፣ ሰርድ ባንድ፣ ፎርዝ፣ ፊፍዝ ባንድ እያለ ይቀጥላል። ኦኬ እንግዲህ የተለያየ ባንድ አለው። ፈርስት ባንድ ብቻ ያለው ሊኖር ይችላል፣ ሰከንድ ባንድ ብቻ፣ ሰርድ ባንድ፣ ፎርዝም ሊኖረው ፊፍዝም ሊኖረው ይችላል። ከዛ በኋላ ምን አለ? መልቲፕላየር አለ፣ ቶለራንስ አለ። ኦኬ ስለዚህ እዩት። ይህን ከለር ተመልከቱ። ይህን ከለር ከብላክ ተነስቶ እስከ ሲልቨር ድረስ ከለር አለ። አሁን ብላክ አለ 0 ነው የሚያነበው ብላክ ከሆነ። ብራውን አለ፣ ብራውን፣ ሬድ፣ ኦሬንጅ ከለር፣ የሎ ከለር፣ ግሪን፣ ብሉ፣ ቫዮሌት፣ ግሬ፣ ዋይት፣ ጎልድ፣ ሲልቨር አለ። ዋጋቸው ስንት ነው? ከ0 እስከ 9 ድረስ ነው። የትኛውም ባንድ ላይ ይሁን የትኛውም ባንድ ማለት አሬንጅመንቱ ነው። ለምሳሌ የፈርስት ባንድ ነው፣ ሰከንድ ባንድ ነው፣ ሰርድ ባንድ እያለ ይቀጥላል። ስለዚህ የትኛውም ባንድ ላይ ይሁን ከለሩ የሚጠቁመው ለምሳሌ 0 ማነው ጥቁር ከሆነ የትኛውም ቦታ ላይ 0 ነው። ብሉ ከሆነ የትኛውም ቦታ ላይ 6 ነው ዋጋው ማለት ነው። ቢጫ ከሆነ 4 ነው የትኛውም ባንድ ላይ ቢሆንም ማለት ነው። ከዛ መልቲፕላየሩ ደግሞ 1 10 100 1000 10000 አሁን 1 ኬ ማለት 1000 ማለት ነው። 10 ኬ 10000 ነው። 100 ኬ 100000 ነው። ኬ 1000 ስለሆነ 1 ሚሊዮን ይሄ ሜጋሆም እዚህም 10 ሚሊዮን ይወጣል። እነዚህ ሁለቱ የላቸውም መልቲፕላየር የላቸውም ማለት ነው፣ ግሪን እና ዋይት። ከዛስ ጎልድ ላይ ስንመጣ 0.1 እና ሲልቨር 0.01 ይመጣል ማለት ነው። መልቲፕላየሩ ቶለራንሱ ደግሞ ብሮን ከሆነ የብላክ የለውም፣ የብሮን ከሆነ ፕላስ ኦር ማይነስ 1% and ሬድ ከሆነ ፕላስ ኦር ማይነስ 2% and የሎ ከሆነ የሎ የለውም፣ ግሪን 0.5% እያለ እነዚህ ቫልዩዎች አሉ ማለት ነው። ኦኬ አሁን ለምሳሌ ይሄንን እንየው። ይሄን ስናይ ፈርስት ብራንድ ይለናል። ይሄ ከለር ግሪን ከለር ነው። ፈርስት ብራንድ ይዩት፣ እቺን ቀስት ይዋት። ፈርስት ብራንድ ኦኬ 5 አለው ላይ ተዘርዝሮልናል 5 ብለን። ሁለተኛ ሰማያዊ 6 አለ 56 ሆነ ማለት ነው። ኦኬ ይሄ ምን ሆነ ማለት ነው? መልቲፕላየር ሆነ። መልቲፕላየር ቢጫ መልቲፕላየር 10 ነው፣ 10 ኬ። ኦኬ የስ ቶለራንስ የለውም። ስለዚህ ምን እናደርገዋለን ማለት ነው? በቀጥታ ቁጥሩን 5 ሲባዛ 56 ማለት ነው ሲባዛ በ10 ኬ ወይም 10 ኬ ማለት በ10 ሺህ ማብዛት ማለት ነው። ኦኬ በዛ ፎር እንትን ይላል ማለት ነው። አሁን ይሄ ከለር ማለት ከየትኛው ከለር ጋር ነው የሚመሳሰለው? ይሄ ከለር ነው አለው እንጂ ይሄ ከለር ማለት ከዚህ ከለር ጋር ነው የሚመሳሰላል። ከጎልድ ጋር ጎልደን ከሆነ ምን አለው ማለት ነው? ቶለራንስ አለው። ቶለራንሱ ስንት ነው? 5% ነው ማለት ነው።
5%። አሁን ቶለራንስ እንዴት ነው የሚሰራ የሚለውን እዚሁ ላይ ስናይ 56000 ኦሆም ፕላስ ኦር ማይነስ 5% ምን ማለት ነው? 56000 ሲባዛ በ5 ሲካፈል ለ100 እናደርጋለን። ከዛ የሚመጣው ውጤት አለ። የሚመጣው ውጤትን እንደምራታለን። ለምሳሌ 56000 ሲባዛ በ5 ሲካፈል ለ100 አድርገን የሆነ ውጤት መጣ። ያቺ የመጣችውን ውጤት ከ56000 ላይ እንደምራለን። ከ56000 ላይ እንቀንሳለን። ከዛ በሁለቱ በመጡት ቁጥሮች ኢንተርቫል መካከል ነው ማለት ነው። ለምሳሌ እንበልና 100 ኪሎ ኦሆም ነው እንበል ወይም 100 ኦሆም ነው እንበል። በቃ 100 ኦሆም ቶለራንሱ ደግሞ 5% ነው እንበል። ኦኬ 5% ማለት 5 ሲካፈል ለ100 0.05 ነው። ከዛ 100 ላይ 0.05 ስናደርግበት ስንት ይሆናል? 100.05 ስንቀንሰውስ 99.5 አካባቢ። ስለዚህ ያ ሬዚስተር ምን ያህል ይለካል ማለት ነው? በ99.5 እና በ100.5 አይ ሚን በ100.05 መሰለኝ። ካልኩሌት አድርጉት። በዛ አይነት በሁለቱ ኢንተርቫል መካከል ነው ለማለት ሲፈልግ ነው እዚህ ፕላስ ያደረገው። እዚህ ላይ ደግሞ ብራንዶቹ ጨምረዋል። 1 2 3 4 5 የመጨረሻዎቹ ሁለቶቹ ቶለራንስ እና መልቲፕላየር ናቸው። መልቲፕላየር ይሄ ምንድነው? ቶለራንስ፣ ይሄ መልቲፕላየር፣ ከዛ ሰርድ ብራንድ፣ ሰከንድ ብራንድ፣ ፈርስት ሰከንድ ሰርድ መልቲፕላየር ቶለራንስ ብለን እንወስዳለን ማለት ነው። ኦኬ ለምሳሌ የከለር ፈርስት ብራንድ ቀይን ወሰዱት 2 እንወስዳለን 2 ኦኬ 2 ይሄን ከለር ደግሞ ወሰዱት ይሄ ማለት ነው ከዚህ ጋር 3 23 ሆነ አይደለም? እሺ ይሄኛውስ 7 ስለዚህ ይሄው 2 3 7 መልቲፕላየርስ ጥቁር የጥቁር መልቲፕላየር 1 ነው። ስለዚህ 2 3 7 ሲባዛ በ1 ስንት ሆነ? ራሱ ቁጥሩ ይሆናል። ከዛስ ይሄ ከለር ደግሞ ምኑ ነው? ቶለራንሱ። ይሄ ከለር ማለት ከየት ጋር ነው የሚመሳሰለው? ከዚህ ከለር ጋር። ስለዚህ ፕላስ ኦር ማይነስ 1 ነው ማለት ነው። ፕላስ ኦር ማይነስ 1 ማለት ፕላስ ኦር ማይነስ 1 እንግዲህ በ1% አብዙት ይሄን ቁጥር በ1% አብዙትና 237 ሲቀነስ 1% ኦፍ 237 አሁንም 237 ሲደመር 1% ኦፍ 237 ከዛ በሁለቱ ኢንተርቫል መካከል ነው ያለ ቫልዩ ማለት ነው። ሶ ቬሪ ሲምፕል ነው። በዛ አይነት መልኩ እንድትረዱ ትፈልጋለሁ ማለት ነው። ሌላኛው ፋክተርስ አፌክቲንግ ዘ ሬዚስታንስ ኦፍ ኤ ኮንዳክተር። ኮንዳክተርን አፌክት ሊያደርጉ የሚችሉ ፋክተሮች እነማን ናቸው? ዘ ሬዚስታንስ ኦፍ ኤ ኮንዳክተር ዲፔንድስ ኦን ዘ ኔቸር ኦፍ ማቴሪያል ሌንግዝ ኤንድ ክሮስ ሴክሽናል ኤሪያ ፕሮቫይድ ዳት ቴምፕሬቸር ሪሜንስ ኮንስታንት። ቴምፕሬቸሩን ኮንስታንት አድርገን ከወሰድን በኋላ በእነዚህ ነገሮች አፌክት ይሆናል። ለምሳሌ በምን በሌንግዝ አፌክት ይሆናል፣ በክሮስ ሴክሽናል ኤሪያ አፌክት ይሆናል ማለት ነው። ኦኬ አሁን ከረንት ትራቭል ልናደርግ ወይም ከረንት ፍሎ ልናደርግ ብንፈልግ ከሆነ ቦታ ወደ ሆነ ቦታ መብራት እንዲሄድልን ከፈለግ እርዝመቱ ይወስነዋል፣ ውፍረቱ ይወስነዋል። ወፍራም ከሆነ ከፍተኛ የሆነ ከረንት ትራንስፈር ማድረግ እንችላለን። አጭርም ከሆነ እንደዛው። ነገር ግን ቁመቱ ተረዘመ፣ ቀጭን ከሆነ ከረንት ፍሎ የማድረግ አቅማችን የወረደ ነው ማለት ነው። ሶ ሪሌሽንሺፕ እዚህ ላይ ሊኖር ይችላል። ምናልባት ፎርሙላ ተቀምጦ ከሆነ እዚህ ከሌለ ላይ ክላስ ይኖራል ማለት ነው። በከረንት በሬዚስተር በሌንግዝ እና በኤሪያ መካከል ያለውን ሪሌሽንሺፕ የሚጠቅስ ፎርሙላ ነበር። እዚህ ላይ ላይቀመጥ ይችላል ምናልባት። ስለዚህ ሌንግዝ እዚህ ላይ አለ። ሌንግዝ አሁን ኤል1 ኤል2ን ስናየው ረጅም ሌንግዝ አለው፣ አጭር ሌንግዝ አለ። በአጭር ሌንግዝ ምን አለ? ሬዚስተሩ ሎ ነው ወይም ሃይ የሆነ ከረንት ፍሎ ማድረግ ይችላል ማለት ነው። ኦኬ ኤሪያው ደግሞ ቀጭንና ወፍራም አለ። ስለዚህ በሱ አፌክት ይሆናል ማለት። ስለዚህ ሌንግዝ ማለት the resistance of a conductor direct proportional to the length of the conductor
ሌንግዙ በጨመረ ቁጥር ሬዚስታንስ ይጨምራል፣ ከረንት ፍሎ ግን ይቀንሳል። That is the longer the wire, the higher its resistance, and the shorter the wire, the lower its resistance is for a given material cross-sectional area. ስለዚህ ሬዚስተሩን ለመጨመር ምን ማድረግ አለብን? ሌንግዙን መጨመር። ሌንግዙን ሲጨምረው ምን ሆነ? በተቃራኒው ከረንቱ ቀነሰብን ማለት ነው። This relation can be explained using the collision of free electron in a conductor. በዛ አይነት explain ማድረግ እንችላለን ማለት ነው። As the length of the conductor increases, the number of collisions that electron makes in traveling through a conductor also increase. Thus, current is slower in longer wire and faster in short wire. ስለዚህ ኮሊዥኑ ሃይ ከሆነ ምን ይሆናል? ሬዚስት እያደረገ ነው ማለት ነው። በርሳቸው የተገጫጩት ሆነ ከረንት ፍሎ እንዳያደርግ ሬዚስት እያደረገ ነው። ስለዚህ ሬዚስተሩ ጨመረ ማለት ነው። ክሮስ ሴክሽናል ኤሪያን ስንወስድ ደግሞ ወይም ስፋትን ስንወስድ the resistance of a conductor is inversely proportional to its cross sectional area። ያ ማለት ወፍራም ከሆነ ሬዚስታንሱ ይቀንሳል ማለት ነው። ቀጭን ከሆነ ሬዚስታንሱ ይጨምራል። ከረንቱ ደግሞ በዚህ ተቃራኒ ማለት ነው። በወፍራም ገመድ ላይ ከፍተኛ የሆነ ከረንት ፍሎ ያደርጋል። በቀጭን ገመድ ላይ ግን ዝቅተኛ የሆነ ከረንት ፍሎ ያደርጋል ወይም ሬዚስታንሱ ይጨምራል ማለት ነው። The cross sectional area indicates the thickness of the conductor. The thicker the wire is, the wider the cross sectional area. እንግዲህ ቲከር ሆነ ማለት ክሮስ ሴክሽናል ኤሪያው ጨመረ ማለት ነው ወይም ወፈረ ማለት ነው። The resistance of conducting wire increase as the cross sectional area is small. The resistance of the conducting wire decrease as the cross sectional area is wide. So cross sectional area ጋር ያለው ሪሌሽንሺፕ ምንድነው? ሬዚስታንስ እና ክሮስ ሴክሽናል ኤሪያ ምንድነው እንትናቸው? ኢንቨርስሊ ሪሌሽንሺፕ ነው ያላቸው ማለት ነው። ኦኬ ሶ በዛ መልኩ እንድትረዱት እፈልጋለሁ ማለት ነው። እንደውም ፎርሙላው R is equals to rho L over A ነው። ኦኬ ከዛ ርሆ የሆነ ርሆ ምንድነው ይለዋል? ኮንስታንት ቫልዩ ነው። የማቴሪያሉ ኮንስታንት ሬዚስቲቪቲ ኮንስታንት ይለዋል። ሬዚስቲቪቲ ርሆ ኤል ኦቨር ኤሪያ። ኤሪያው ኤሪያ ነው፣ ሌንግዙ ሌንግዝ ነው፣ ኤሉ ሌንግዝ ነው። ርሆ የተባለችው ግን ምንድነች? ሬዚስቲቪቲ ትባላለች። እያንዳንዱ ማቴሪያል የተለያየ ሬዚስቲቪቲ አለው ማለት ነው። ለምሳሌ የኮፐር ከሲሊቨር ሬዚስቲቪቲው የተለየ ነው ማለት ነው። ሶስቱ ፎርሙላ አለው። ወደ ሌላ ክላስ ላይ ምናልባት ሃየር ግሬድ ሌቭል ላይ ስትደርሱ ታውቁ ትችላላችሁ። ዝተላላ ሶ ሪሌሽንሺፑን እንግዲህ ከማን ጋር ከክሮስ ሴክሽናል ኤሪያ እና ከሌንግዝ ጋር ያለው ስለዚህ እነዚህ ሁለቶች አፌክት ያደርጉታል ማለት ነው። in our home thick wire are used for ምጣድ ለምሳሌ ለምጣድ ወፍራም ሽቦ ነው የምንጠቀመው። ኤሌክትሪክ አይረን and welding machine ለዌልዲንግ ማሽን ወፍራም ገመድ ነው የምንጠቀመው። while thin wire are used for electric bulb, radio, television, battery charge ለቻርጀር ለቴሌቪዥን ለሬዲዮ እና ለአምፖል ምናምን ቀጫጭን እንትኖችን እንጠቀማለን። ወፋፍራም ግን የምንጠቀም ላይክ ለምጣድ ለዌልዲንግ ለመበየጃ ማሽኖች ወፋፍራም ነው የምንጠቀመው። ለምን ከተባለ ከፍተኛ የሆነ ከረንት ስለሚያስፈልግ። ኦኬ ከፍተኛ የሆነ ከረንት ለማግኘት ደግሞ ምን መሆን አለበት? ገመዱ ቲክ መሆን አለበት ወይም ወፍራም መሆን አለበት። ስለዚህ ወፍራም ከሆነ ከፍተኛ የሆነ ከረንት ፍሎ ያደርጋል። ምንፈልገውን ስራ በቀላሉ መስራት እንችላለን። ለምሳሌ ምጣዳችን ቶሎ እንዲግል ነው የሚፈልገው። በቀጭን ከሆነ ግን ከረንቱ ፍሎ ማድረግ አይችልም በቀላሉ። ከዛስ ምጣዳችን በቀላሉ ሊግል አይችልም ማለት ነው። ዌልዲንግም እንደዚህ ሆነ እንግዲህ ከፍተኛ የሆነ እንትን ስለሚያስፈልገው ከረንት ስለሚያስፈልገው ማለት ነው። The nature of conducting material ሶስተኛው ነው። nature of conducting material አንደኛው ሌንግዝ፣ ሁለተኛ cross sectional area፣ ሶስተኛ nature of conducting material ማቴሪያሉ ራሱ አፌክት ያደርጋል። the nature of the material also determines the resistance of the conductor ኮንዳክት ልናደርግበት የፈለግነው ኮንዳክተር ራሱ ተፈጥሮ አፌክት ያደርገዋል። አንዳንዱ ለምሳሌ በሲሊቨር እና በአልሙኒየም መካከል የሚደረግ ኮንዳክቲቪቲ ወይም ኤሌክትሪክ ፍሎ ይለያያል። ስለዚህ ሬዚስቲቪቲውን አፌክት ያደርገዋል ወይም ሬዚስታንሱ ማለት ነው። ዲፈረንት ኮንዳክቲቭ ማቴሪያል with different ability to conduct electric current ይለናል ማለት ነው። ሶስተኛው ቴምፕሬቸር The resistance of a conductor depends upon its temperature. As the temperature of the conductor increases, its resistance also increases.
however Ohm's law holds true for a material whose temperature does not change አሁን Ohm's law ሲዋራ ምንድነው ቴምፕሬቸሩ ኮንስታንት መሆን አለበት ነው ያለ ነገር ግን በዚህ አፌክሽን አሁን አፌክት ያደርገዋል ያደርገው የሚለው ነገር ስናይ ቴምፕሬቸር አፌክት ያደርገዋል ቴምፕሬቸሩ ኢንክሪዝ ካረገ ምኑ ኢንክሪዝ ያደርጋል ማለት ነው ሬዚስታንሱ ኢንክሪዝ ያደርጋል ስለዚህ ምንድነው ዳይሬክት የሆነ ሪሌሽንሺፕ አላቸው ማለት ነው ሶ በእነዚህ ነገሮች ማን አፌክት ይሆናል በአራቱ ነገሮች ሬዚስታንስ አፌክት ይሆናል ማለት ነው ሌላኛው ደግሞ ምንድነው the formula to calculate series and parallel combination of resistor series እና parallel combination የሚባል አለ እንግዲህ በሲሪስ እና parallel combination እንዴት ነው ፎርሙላ የምናወጣው እንዴት ነው ካልኩሌት የምናደርገው የሚለውን ነገር እናያለን ማለት ነው many electrical appliances in our homes are product of combination of circuit system Ohm's law is used to find the current in circuit or parts of circuit እንግዲህ Ohm's law በጣም ኢምፖርታንት ነገር ነው የሶስቱን ሪሌሽን ለማውጣት የሬዚስታንስን የከረንትን እና ቮልቴጅን ለመስራት የምንጠቀምበት ሎ ቢኖር እንግዲህ Ohm's law when a conductor are connected together to make up a circuit they may all be connected together like a chain okay a chain or some may be connected in parallel chain የሚለው ሲሪየሱን ነው ወይም parallelly connect ሊደረጉ ይችላሉ the way in which a part of circuit are arranged affects the flow of current through the wire basically there are two types of circuit አለን በዋናነት ሁለት አይነት circuit that is parallel circuit and series circuit ብለን ለሁለት ከፍለናቸዋል ማለት ነው ስለዚህ አሁን የሲሪስ ሰርኪዩት ነው ይሄ ደግሞ ፓራለል ሰርኪዩት ነው ሲሪስ ማለት ሬዚስተሩን ግሪዩት R1 እና R2 ሲሪየስሊ ነው ኮኔክት የተደረጉት ኦኬ እዚህ ደግሞ R1 እና R2 ኢን ፓራለል ነው ኮኔክት የተደረጉት ሶ ሬዚስተር ኢን ሲሪስ እንውሰድ circuit without many branch is called series circuit ምንም ብራንች ሳይኖረው ከሆነ ምን እንለዋለን ሲሪስ እንለዋለን resistor are connected one after the other ተከታታይ ነው ሰክሰሲቭ የምንለው ነገር በተከታታይነት ኮኔክት የሚደረጉት ሆነ which is called series circuit እንለዋለን ማለት ነው when resistor are connected in series okay current passes through each resistor one after another በሲሪስ ኮኔክት ተደረጉ current flow የሚያደርግ መጀመሪያ አንደኛውን አግኝቶ ከዛስ ኔክስት ያለውን ያገኛል ከዛ ኔክስት ያለውን ነው የሚያገኝ አንድ ላይ እኩል ሊያገኛቸው አይችልም አንድ ላይ እኩል ሊያገኛቸው የሚችል በምን ጊዜ ነው በፓራላል ጊዜ ሲሆን ነው እሱን የምናየው ነው የሚሆነው so the current through each resistor is the same for series connection that is from ለምሳሌ ከዚህ ፊገር እንደምንረዳው ammeter A1 A2 and A3 read in the same current okay አሁን እዚህ ላይ ተመልከቱት current በሬዚስተሩ ላይ ተመሳሳይ ነው በሲሪስ ከሆነ አሜተር እዚህ ላይ አለ ይችን ሬዚስተር ለመለካት አሜተር እዚህ ላይ አለ ይችን ሬዚስተር ለመለካት ስለዚህ በሲሪስ ስለሆነ ምንድነው የሚለው ከረንቱ ተመሳሳይ ነው ይለናል በሲሪስ ጊዜ አንድ ትይዛላችሁ በፓራለል ሲሆን ግን የተለያየ ነው የሚሆነው ምን ነው ስለዚህ if you perform activity 5.9 properly ላለ አክቲቪቲ ያለን you will then get the following important results the current flowing through each resistor or bulb is the same for series connection በሲሪስ ጊዜ እንግዲህ current የትኛውም ቦታ ያለ current ተመሳሳይ ነው I1 ከI2 ጋር እኩል ነው ከI ጋር እኩል ነው በሲሪስ ከሆነ ቮልቴጅ የእያንዳንዱ ቮልቴጅ ድምር ነው ኦኬ ስለዚህ በሲሪስ ጊዜ ቮልቴጅ ሳሜሽን ያስፈልገዋል በሲሪስ ጊዜ ከረንት ሳሜሽን ያስፈልገው ተመሳሳይ ነው በዋየሩ ፍሎ የሚያደርገው ከረንት ተመሳሳይ ነው ቮልቴጁ ግን ይለያያል now based on the above two equations and definition the resistance from Ohm's law you can calculate for equivalent or effective resistance of series combination of resistors አሁን resistor እንግዲህ ካልኩሌት እናድርጋውን ከላይኛው ከሁለት ኢኩዌሽን ተነስተን ያ ማለት I1 ከI2 ጋር ከI ጋር እኩል ነው ብለናል V ደግሞ ከV1 plus V2 ሌላም ቪዎች ካሉ እየደመርን ነው የምንሄድ እንግዲህ V ቶታልን ስንሰራ ስለዚህ if V is equals to V1 plus V2 ካልን R ምን ይሆናል R1 V1 over I ይሆናል R2 V2 over I ለምንድን ነው I ያልነው ሁለቱም ቦታ
እዚህማ ዝማ እያልነው አይ ኮንስታንት ስለሆነ ማለት ነው። ቪ ግን ኮንስታንት አይደለም። ኦኬ ስለዚህ v1 is equals to r1 i v2 ደግሞ r2 i ይሆናል ክሪክሮስ ስናደርገው። so v is equals to v1 plus v2 አይደል ያለ። ስለዚህ v1 ማለት ይችነች አመተን እዚህ ተካናት፣ v2 ማለት ይችነች አመተን እዚህ ተካናት። ስለዚህ v is equals to r1 i plus r2 i since v ማለት i r ቶታል ስለሆነ ኦኬ። ስለዚህ i ኮመን እናወጣለን፣ i ስለሆነ i ኮመን እናወጣና i r ቶታል is equals to i into r1 plus r2 እናደርጋለን። i ኮመን ነች እዚህማ የዝማ ስለሆነች የጋራ እናወጣትና r1 plus r2 እናደርጋለን ማለት ነው። ስለዚህ እዚህ ላይ i r ቶታል ማለት v ነው። ከዛ እዚህ ደግሞ ሳሜሽኑ አለ። ስለዚህ አይን እናጥፋት፣ አይ በአይ እናጥፋት እዚህ ላይ ያለችው ናይ በእቺ እናጥፋት እና እቺን በዚች አር ቶታል ምን ይሆናል ማለት ነው r1 plus r2። ሶ በሲሪየስ ጊዜ እንግዲህ ልክ እንደ ቮልቴጅ ሁላ አርም ሳሜሽን ያስፈልገዋል ማለት ነው። ኦኬ ስለዚህ በሲሪየስ ሰርኪዩት እንደዚህ ነው። ቮልትሜትር እንግዲህ ከሬዚስተሩ ፓራላሊ ነው ኮኔክት መደረግ ያለበት ብለን አልቀደም ቮልትሜትር እና ሜትር እንደ ኮኔክት እንደሚደረጉ ስናይ ማለት ነው። ስለዚህ እዚህ ላይ እንደምታዩት ነው ላይን 1 ላይ ላይን 2 ላይ ኮኔክት ያደረገው ቮልትሜትር ምናምን ነገር ተቀምጦልናል። ኦኬ ሶ ቶታል አሁን ለምሳሌ ቶታል ቮልቴጁን ፈልጉ ብንባል እዚህ ላይ ያለው ቮልቴጅ ሲደመር እዚህ ላይ ያለው ቮልቴጅ ነው። ከረንቱ ግን እዚህ ላይ ያለው ከረንት እዚህ ጋር ካለው ከረንት ጋር ተመሳሳይ ነው። ሬዚስተሩን ፈልጉ ከተባልን እዚህ ላይ ያለው ሬዚስተር ሲደመር እዚህ ጋር ያለው ሬዚስተር አድርገን ነው ሁለቱን ደምረን የምንሰራ። ኤሲ ላይም በተመሳሳይ ኤ ላይም በተመሳሳይ ማለት ነው። in a series circuit the total resistance equivalent resistance ይባላል equals to the sum of the resistance of each resistor ሳሜሽን ያስፈልገዋል ማለት ነው። r1 plus r2 plus r3 እያልን ነው። this means the two resistor can be replaced by one equivalent resistor ነው። ለምሳሌ እዚህ ላይ ኤግዛምፕል ይጠይቀናል። two resistor of 6 ohm each are connected in series to a battery which provides 36 volt. For this circuit calculate the total resistance and the current through the circuit ይለናል። ለምሳሌ ሬዚስተር 6 ምን አለን 6 ኦህም ያለው each are connected in series battery with ከማን ጋር ከ36 ቮልት ጋር አስቡት። 2 ናቸው ሁለት ናቸው ባለ ስንት ባለ 6 የተደረጉ። ስለዚህ r1 እና r2 እኩል ናቸው 6 ተሰጥተውናል። ቮልቴጁ 36 ነው። ስለዚህ ማንን ፈልጉ አንደኛው ቶታል ሬዚስታንስ ሁለተኛ ከረንቱ ፈልጉ ነው የተባለው። የመጀመሪያውን ካልኩሌት ስናደርግ ፎር ሲሪየስ ሰርኪዩት ሲሪየስ ከሆነ r ቶታል ማለት r1 plus r2 ነው። ኦኬ ስለዚህ እንደምራለን 6 ሲደመር 6 12 ሆነ። 2 ስለሆነ የተሰጠን ኢኩቫለንት ሬዚስታንሱ ስንት ሆነ ማለት ነው 12 ሆነ ማለት ነው። አኮርዲንግ ቱ ኦህምስ ሎው ብለን ደግሞ አይን ስንፈልግ v over r አይደለ v over r ቶታል። ስለዚህ ምን እናደርጋለን 36 ሲካፈል ለ12 ኦኬ 36 የተሰጠን ቮልት ነው ሲካፈል ለ12 እዚህ ካልኩሌት አድርገን ላመጣ ነው። ስለዚህ 3 አምፒር ይሆናል ማለት ነው። ሶ ዘ ከረንት ስሩ ዘ ሰርኪዩት ኢዝ 3 አምፒር ማለት ነው። 3 አምፒር ስንል አሁን 6ም ላይ ያለው 3 አምፒር ነው፣ እዛኛው 6 ላይ ያለው 3 አምፒር ነው። ሁለቱም ሬዚስተሮች ላይ ያለው 3 አምፒር ነው ቢኮዝ ኮኔክት የተደረገው ሲሪየስሊ ስለሆነ ማለት ነው። እዚህ ላይ ደግሞ ፎር ሰርኪዩት ዲያግራም ሾውን ኢን ፊገር 5.4 እዚህ ላይ ያለው ፋይንድ አውት ምኑን ነው ፋይንድ አውት ቶታል ሬዚስተሩ ፈልጉ። ቶታል ሬዚስተሩ አሁን በሲሪየስ ነው ኮኔክት የተደረገ መደመር ነው። r ቶታል ኢዝ ኢኳል ቱ 24 ሲደመር 36 ስንት ይመጣል 60 60 ይመጣል ማለት ነው። አሜትር ደግሞ አሜትር ሪዲንግ ማለት ከረንቱን ነው። ከረንቱን ደግሞ እንዴት አድርገን ነው የምንፈልገው I is equals to V over T ብለን ነው የምንፈልገው። ኦኬ V over T ብለን V ተሰጥቶናል። V over T ሳይሆን V over R ቶታል ብለን ማለት ነው። ስለዚህ 180 ሲካፈል ለ60 ብለን 3 ነው የሚሆነው። አዎ ሶስተኛ ደግሞ ቮልትሜትር ሪዲንግ ደግሞ ማለት
ቮልትሜትር ሳሜሽን ነው v1 + v2 ብለን ነው የምንሰራው ምን ይወስድ ይዝል ስለዚህ r1 24 r2 36 v 180 ተሰጥቶናል ኢን ሲሪየስ ስለዚህ የመጀመሪያው r ቶታል ሁለቱም መደመር ነው 60 አሜተር ሪዲንግ ወይም ከረንቱ ደግሞ v ኦቨር r ብለን ነው 180 ሲካፈል ለ60 3 እዚህ ላይ ደግሞ ቮልቴጅ አክሮስ r1 ኢኳልስ r1 ላይ ያለው ቮልቴጅ ስንት ነው v1 is equal to I r1 which is equal to 3 times 24 ብለን 72 እዚች ላይ ያለችው 72 እዚህ ላይ ያለችው ደግሞ I2 r2 I2 ስንት ነች 3 አምፒር ታይምስ 36 እኩል ነው 108 ቮልት አድርገን ካልኩሌት እናደርጋለን ማለት ነው እንግዲህ በዚህ ፎርም አሁን እዚህ ላይ መሸወድ የለብንም ኮንስታንት የሆነው ማን ነው ኮንስታንት ያልሆነው ማን ነው ብለን ኮንስታንት የሆነ እንግዲህ እዚህ ላይ ከረንት ብቻ ነው ከረንት 3 ነው እዚህ ላይም 3 ነው እዚህ ላይም 3 ነው እዚህ ላይ ግን ቮልቴጁ ኮንስታንት አይደለም እዚህም ኮንስታንት አይደለም ሁለቱም ላይ ሬዚስተርም እንደምታዩት ነው የተለያየ ነው ሶ በጽሁፍ መረዳት መቻል አለብን ማለት ነው አሁን በፓራላል ደግሞ በፓራላል ሰርኪዩት ጊዜ ደግሞ እንዴት ነው እንትን የሚለው አሁን ፓራላል ኮኔክት ሲደረግ ያው r2 r1 ፓራላል ነው ኮኔክት የተደረገው ኦኬ እዚህ ላይ ፖቴንሻል ዲፈረንሳችን አለ ስለዚህ በፓራላል ጊዜ ምን ኮንስታንት ነው ቮልቴጅ ኮንስታንት ነው አይ ግን ኮንስታንት አይደለም I1 + I2 እያለ ይቀጥላል ኦኬ ምን ይለናል a circuit that branches out into two or more branches is called parallel circuit branch ካለው parallel circuit እንለዋለን for example two resistors are said to be connected in parallel when they are placed so for example two resistors are said to be connected in parallel when they are placed side by side ከሆነ and their corresponding ends are joined together okay አሁን ኢንዳቸው together ኮኔክት ያደርገ ግን ሳይድ ባይ ሳይድ ሬንጅ ተደረጉ ወይም ፕሌስ ተደረጉ which is called parallel circuit እንለዋለን ማለት ነው ስለዚህ በፓራላል ሰርኪዩት ጊዜ እንግዲህ ከረንት ማለት እንግዲህ እዚህ ላይ ያለች አይ ማለት ነች እዚህም ላይ ያለች አይ አለች የሁለቱ አይዎች ድምር ነች አሁን እንደዚህ መጣች ወደዚህና ወደዚህ ተከፈለች ኦኬ እንደዚህ መጣች አሁን ከፖዚቲቭ ተርሚናሉ ከረንቱ ወደ ወይም ከዚህኛው በሴሎ ጊዜ ያው ቀዩት ተመልከቱ ከዚህኛው ጫፍ ወደዚህ ከኔጌቲቭ ወደ ፖዚቲቭ ከረንት ኦኬ ከኔጌቲቭ ተርሚናሉ ወደ ፖዚቲቭ ተርሚናሉ ይሄዳል ከረንት ስለዚህ ሄደ ከዛስ ተከፋፈለ I1 እና I2 ስለዚህ I ቶታል ማለት የI1 + የI2 ድምር ውጤት ይሆናል ማለት ነው ቮልቴጅ ግን እዚህ ጋር ያለው ቮልቴጅ ከዚህ ጋር እኩል ይሆናል ማለት ነው ሬዚስተሩን ደግሞ የምናየው ይሆናል በኦህምስ ሎው ተጠቅመን ሶ በፓራላል ጊዜ እንግዲህ እነዚህ ሪዛልቶች አሉ the sum of the current flowing through the two bulb equals to the total current ማለት current 1 plus current 2 ነው the voltage across each bulb is the same as that of the total voltage supply that is V is equal to V1 plus V2 አሁን በሲሪየስ ጊዜ ከረንት ነበር በፓራላል ጊዜ ደግሞ ቮልቴጅ እና ኮንስታንት ያደረግነው ማለት ነው ኦህምስ ሎውን በመጠቀም ምንን ፋይንድ እናደርጋለን ማለት ነው ሬዚስተር እንዴት ነው ካልኩሌት የሚደረግ የሚለው I is equal to I1 plus I2 ከሆነ አሁንም I ማለት V over R ቶታል ነው ኦኬ ተመልከቱ እንግዲህ where I1 ማለት V1 over R1 ነው I2 ማለት ደግሞ V2 R2 ነው but V1 እና V2 ግን እኩል ናቸው ኦኬ ስለዚህ I is equal to V over TR total which is equal to V1 over R1 plus V2 over R2 look እነዚህ እኩል ናቸው ይለናል እዚህ ላይ እኩል ከሆኑ ምን ያደርጋል V over R total የማለት I ነች I ማለት V over R total which is equal to V into እዚህ ላይ V ብለን ተካን እዚህም V እዚህም V እንተካለን ምክንያቱም V1 እና V2 ከV ጋር እኩል ስለሆኑ ከዛ V into 1 over R total plus 1 over R1 plus 1 over R2 ስለዚህ Vን በV እናጣፋና 1 over R total is equal to 1 over R1 plus 1 over R2
ብለን ካልኩሌት እናደርጋለን። ከዛ ካልኩሌት ታደርግን በኋላ ምን እናደርጋለን? እንገለብጠዋለን። አር ቶታል ማለት ይሄንን ካልኩሌት አድርገን በኋላ ተገልብጦ የሚመጣ ውጤት ነው ማለት ነው። Total resistance of two resistors R1 and R2 connected in parallel is less than the resistor of each resistor. ስለዚህ ቶታል ሬዚስተሩ ከማን ያንሳል ይለናል? ከእያንዳንዱ ሬዚስተር ያንሳል ይለናል። ስለዚህ R1 and R2 connected in parallel is less than the resistance of each resistor. Connecting a resistor in parallel reduce the equivalent resistor and increase the total current. ስለዚህ ከረንትም ሰርኪዩትን ፓራላሊ ኮኔክት ካደረግነው ሬዚስተሩ ወይም ቶታል ሬዚስተሩ ይቀንሳል ማለት ነው። ኦኬ በሲሪየስ ጊዜ ግን መደመር ነበረ። አር ቶታል ከኢንዲቪዥዋሉ ይበልጣል። በዚህ ጊዜ ግን ቶታሉ ከኢንዲቪዥዋሉ ይቀንሳል ማለት ነው። ስለዚህ ሁለት ከሆኑ የተሰጡን ሁለት ሬዚስተሮች ብቻ ተሰጡን በዚህ ፋይንድ ማድረግ እንችላለን ፎርሙላ ተጠቅመን። አር ቶታል ማለት R1 ታይምስ R2 ኦቨር R1 ፕላስ R2 ብለን እችን ፎርሙላ ተጠቅመን መፈለግ እንችላለን። ነገር ግን ከሶስት እና ከዛ በላይ ከሆነ ይሄንን ፎርሙላ ተጠቅመን ተደመርን በኋላ እንገለብጠውና አር ቶታል እናገኛለን ማለት ነው። So the formula work only for two resistors in parallel and you can use mathematical method of adding fraction to get the value of R total. ስለዚህ mathematical fraction ተጠቅመን R total ማግኘት እንችላለን። አሁን የነገርኳችሁ ነው ማለት ነው። So example ni 2 resistor 9 ኦህም 18 ኦህም ተሰጥቷል connected in parallel across 24 volt supply። ስለዚህ ቶታል ሬዚስተር ፈልጉ ቶታል ከረንት ፈልጉ ይለናል። የተሰጠን R1 እና R2 ይሄ ተሰጥቶናል ቫልዩ 9 እና 18 R ቶታል እንፈልጉ። ፓራላል ስለሆነ እንዴት ነው በፓራላል የምንፈልግ? አንደኛ ይሄን ተጠቅመን ኦኬ ይሄን ተጠቅመን R1 over R total is equal to 1 over R1 plus 1 over R2 1 over 9 plus 1 over 8 ከዛ R total ማለት 9 ሲባዛ በ18 ሲካፈል 9 ሲደመር 18 ወይም ላይ ያለችውን እቺን ፎርሙላ ተጠቅመን እናመጣዋለን ማለት ነው። ከዛስ 6 ኦህም መጣ ማለት R total 6 ኦህም መጣ። ኦኬ እዩት እንግዲህ ኢኩቫለንት ሬዚስተሩ ከእያንዳንዳቸው አነሰ፣ ከ9ም አነሰ፣ ከ18ም አነሰ። ስለዚህ በፓራላል ኮኔክት ተደረገ ሬዚስተር ሃይ የሆነ ከረንት ፍሎ ይኖራል ማለት ነው። ሁለተኛ ደግሞ ኦህምስ ሎው ተጠቅመን ማን ፈልጉ ነው? ከረንት ኢዝ ኢኳልስ ቱ ቪ ኦቨር አር ነው 24 ነው የተሰጠን እዚህ ላይ እንደምታዩት ሲካፈል ለ6 ለቶታሉ እኩል ነው 4 አምፒር ይመጣልናል ማለት ነው። ከዛ ሌላኛ ደግሞ እዚህ ላይ ያለን ኦኬ ስንት ኤግዛምፕሎች ናቸው የቀሩን? ኦኬ ስለዚህ ሁለተኛ ኤግዛምፕል ደግሞ ስናይ 12 ኦህም 24 ኦህም ኮኔክትድ ኢን ፓራላል በፓራላል ኮኔክት ሆኗል። 12 ኦህም 24 ስለዚህ 48 ቮልት ባትሪ አለ። ምን ነው ካልኩሌት የምናደርግ? ቶታል ሬዚስተሩን ፈልጉ። ቶታል ሬዚስተሩን በቅድም ፎርሙላ ይሄ ሲባዛ በዚህ ሲካፈል ይሄ ሲደመር እዚህ ብለን ነው የምንሰራው። ቶታል ሬዚስተሩን ደግሞ ከረንቱን ማን ነው? ቶታል ከረንቱን ደግሞ ሬዚስተሩን ካገኘን በኋላ ዘ ከረንት I1 I2 እንፈልጋለን። ኮምፔር I1 I2 ከአይ ጋራ ኮምፔር አድርጉ ይለናል። ለምሳሌ ተሰጠን ጊቭን 9 የመጀመሪያው ተሰጥቶናል R1 12 R ተሰጥቶናል ቮልት 18 ተሰጥቶናል። የምንፈልገው R ቶታል ነው። አይን እንፈልጋለን I1 I2 እንፈልጋለን። ከዛ አይን ኮምፔር እናደርጋለን ማለት ነው ከሌላው ጋር። ስለዚህ ኢኩቫለንት ሬዚስታንስ ማለት የቀደሙ ፎርሙላ ተጠቅመን የምንሰራው ነው። 1 over 8 ስንት መጣ? 8 መጣ ማለት ነው። 8 መጣ ፎርሙላ ተጠቅመን። ከዛ ኦህምስ ሎው ተጠቅመን ደግሞ ከረንትን V over R ቶታል V ኮንስታንት ስለሆነ የተሰጠን V ነው የምንጠቀመው 48 ሲካፈል ካልኩሌት አድርገን ላመጣን ወደ 8 እኩል ነው 6 አምፒር መጣ። ኦኬ ከረንት 6 አምፒር ከመጣ በኋላ እያንዳንዱ ላይ ያለውን ደግሞ ካልኩሌት እናደርጋለን። ምክንያቱም እያንዳንዱ ሬዚስተር ስለተሰጠን ኦኬ እዩት ፎር ፓራላል ኮኔክሽን ተመልከቱ። ፎር ፓራላል ኮኔክሽን ኦፍ ሬዚስተር V1 is equals to V2 እኩል ነው V ይሄን እናውቃለን። I1 ማለት V over R1 48 ለ24 2 አምፒር I2 ማለት 48 ሲካፈል ለ12 4 አምፒር 12 እዚህ ማን ነው 24 ማለት R1 ነች 12 ማለት R2 ነች። ስለዚህ I1 2 I2 4 መጣልን ማለት ነው። ኦኬ so
አይ ማለት i1 + i2 ነው። ስንት መጣ? 6 አምፒር አይታችኋል። ስንደምረው 6 አምፒር ነው። በቶታሉ ካልኩሌት አድርገን ስናመጣው 6 አምፒር ነው። the total current is the same ሆነ ማለት ነው። the same in each resistor እያንዳንዱ ሬዚስተር ላይ ያለው ከረንት ተመሳሳይ ነው ብለን ጀጅ እናደርጋለን ማለት ነው። ኦኬ ስለዚህ ቆይ እስቲ ይቺን ነገር እንበላትና እንጨርሳለን ማለት ነው የዛሬውን። energy and power in an electric circuit. Many electrical appliances are used in our homes to convert electrical energy into other form of energy. ኦኬ ኤሌክትሪካል ኤነርጂን ወደ ሂት ኤነርጂ ልንቀይር እንችላለን፣ ወደ ላይት ኤነርጂ ልንቀይር እንችላለን። እንግዲህ so for example torch is used to convert electrical energy into light. ኦኬ ኤሌክትሪክ ሂተር ደግሞ ምን ኤሌክትሪካል ኤነርጂን ወደ ሂት ቀየርን ማለት ነው። ወደ ብርሃንም ወደ ሙቀትም መቀየር እንችላለን። the amount of energy drawn from electrical appliance depends on how long or time is used. ስለዚህ ምን ያክል ጊዜ ተጠቀምን የሚለውን እዚህ ላይ ኮንሲደር እናደርጋለን ማለት ነው። ምክንያቱም ስለ ፓወር ልንዋራ ስለሆነ thus it is preferred to talk about the amount of energy transferred every second. ስለዚህ the amount of energy per second ምንድነው? ፓወር ነው ማለት ነው። the energy transfer per second ፓወር ነው ማለት ነው። ስለዚህ power is equal to energy transferred per unit time ሆነ ማለት ነው። P is equal to E over T. E ማለት ክሪክሮስ እናደርገው PT power times time ይሰጠናል ማለት ነው። ስለዚህ talk about 3 volt battery connected to a lamp. The circuit in the circuit 2 ampere. ኦኬ ይህን ሰርኪዩት ላምፕ አለ 3 ቮልት ባትሪ አለን 2 አምፒር ከረንት አለን ማለት ነው። this means that 2 coulomb of charge flow per second. ኦኬ 2 coulomb per second አንድ ሰከንድ ቢሰጠን ነው። አንድ ሰከንድ ቢሰጠን ቻርጁ ምን ያክል ነው? 2 coulomb ይመጣል ካልኩሌት ስናደርገው። now a voltage is 3 volt. this means that each coulomb transfers 3 joule of energy as it flows through the lamp. Since 1 volt equals to the energy used to move 1 coulomb of charge across the terminal point. ስለዚህ አንድ ክለምፕን ያክል ቻርጅ ሙቭ ለማድረግ የምንጠቀመው ኢነርጂ 1 ቮልት ነው። ኤሌክትሪካል ኢነርጂ ነው እንግዲህ ቮልት። ኦኬ ኤሌክትሪካል ኢነርጂ ሲካፈል ለታይሙ ከሆነ ፓወር ይመጣል ማለት ነው። ኢነርጂ ኦቨር ታይም ኢዝ ኢኳል ቱ ፓወር ስለሆነ ማለት ነው። So if there are 2 coulomb per second and each coulomb transfers 3 joule, how many joules are transferred this second? አንሰሩ 6 joule per second ነው። 6 joule per second ማለት ነው ዋት ነው። ይሄን ወደ ዋት እንቀይረዋለን ፓወር ስለሆነ 1 joule per second እኩል ነው ከ1 ዋት ጋር እኩል ነው። ኦኬ ፓወር 6 joule per second ነው ማለት ነው። ይሄን ያህል ዋት ይሄን ያህል ቮልት በሰከንድ ትራንስፈር ማድረግ ቻልን ማለት ኦኬ ቮልት ፐር ሰከንድ እንግዲህ ጁሉን ከቮልት ጋር አድርጋችሁ እኩል አድርጋችሁ ሰዱት። ቮልት እንግዲህ ኤሌክትሪካል ኤነርጂ ስለሆነ ነው። 3 ጁል ሲል 3 ቮልት ማለት ነው ባጭሩ። እዚህ ላይ 3 ዋት እና 3 ቮልት እና 3 ጁል አንድ አይነት ነው። ፐር ሰከንድ ከተጠቀምነው ግን ጁል ፐር ሰከንድ ምን ይሆናል? ዋት ይሆናል ማለት ነው። ስለዚህ the unit of electric power is watt. ዋት ከነ የመጣ ከተባለ ሰውዬ ነው እንጂ ዋትም የሰው ስም ነው። ስለዚህ 1 ዋት ማለት 1 ጁል ፐር ሰከንድ ነው ማለት ነው። electric power is a product of voltage and current. electric power የቮልቴጅ እና የከረንት ብዜት ነው። ስለዚህ P is equal to IV ነው። so ኦህምስ ሎውን በመጠቀም V is equal to IR ነው። IR እዚህ ላይ እንከታታለን። P ምን ይሆናል ማለት ነው? I square R ይሆናል ማለት ነው። እዩት P is equal to I square R። ለምን I square R ሆነ ማለት በV ፈንታ IR እዚህ ላይ ተካናት። I times IR I square R ሆነ ማለት ነው። I square R where V ማለት IR ስለሆነ ስለዚህ ፓወር ምን ይሆናል ደግሞ በሌላ ዳይሬክሽን V square over R where I is equal to V over R ስለሆነ አሁን ሁለተኛ ካልኩሌሽን መጣ።
ሁለት አይነት ሶስት አይነት አንደኛው IV ብለን ካልኩሌት እናደርጋለን እንዳሰጣጡ ነው IV ሁለተኛ ደግሞ R ስኩዌር I ስኩዌር R ሶስተኛ V ስኩዌር ኦቨር R ብለን ካልኩሌት በመተካካት ነው በቃ ይሄ መጣው ከየትም የመጣ አይደለም ቪን በመተካካት አይን በመተካካት የመጣ ፎርሙላ ነው ፓወርን ካልኩሌት እናደርግ ማለት ነው ለምሳሌ a bulb uses 1500 joule of energy in 25 seconds what is the power ፓወሩ 1500 ሲካፈል ለ25 ሰከንድ ነው በቃ ባጭሩ ኢነርጂ ተሰጥቷል ሲካፈል ለታይም ኦኬ እዩት ኢነርጂ ሲካፈል ለታይም 1500 ሲካፈል ለ25 እኩል ነው 60 ዋት ነው ማለት ነው ስለዚህ ፓወር ኦፍ the bulb is 60 watt an electric lamp is labeled as 220 volt 60 watt ተብሎ ተሰጥቷል ስለዚህ ምኑን ፈልጉ what does the number means እነዚህ ነምበሮች ምን እንደሚጠቀሙ what is the current produced when the lamp is connected to 220 volt ጋር ኮኔክት ቢያደርግ ከረንቱ ምን ያክል ነው ፕሮዲዩስ የሚደረገው እና what is the resistance of the lamp filament ኦኬ ስለዚህ ሬዚስታንሱንም እንፈልጋለን ከረንቱንም እንፈልጋለን ይሄ ነምበርስ ምን እንደሚጠቁመው 220 ቮልት ማለት የቮልቴጅ across each lamp has to be connected ከዚህ ጋር ኮኔክት የተደረገ ነው this means 220 ቮልት ማለት 220 joule of energy is transferred whenever the clamp of charges flow አሁን ቻርጅ ፍሎ ሲያደርግ ፍሎ እንዲያደርግ የሚያግዘው 220 ቮልትን ተጠቅመው 220 ቮልት ማለት በሌላ ቋንቋ 220 ጁል ያክል ኤነርጂ ተጠቅመን ነው ቻርጁን በኮንዳክተሩ ላይ ትራንስፈር እንዲያደርግ የምናደርገው ማለት ነው ሶ 60 ዋት ማለት ደግሞ is electric power ነው 60 ዋት 60 ዋት ማለት ደግሞ 60 ጁል ፐር ሰከንድ ማምረት ይችላል ማለት ነው this means 60 joules of electric energy will be converted into light every second ማለት ነው እያንዳንዱ ሰከንድ 60 ጁል ያክል when connected to 220 ቮልት ጋር ሰፕላይ ሲደረግ 220 ቮልት ወይም 220 ጁል ኢነርጂ ያለው ሰርኪዩት ጋር ኮኔክት ሲያደርግ አንድ በል 60 ጁል ፐር ሰከንድ ያክል ማምረት ይችላል ለማለት ነው እንግዲህ የቢ ደግሞ ካልኩሌት the current in the lamp calculate the current in the lamp power I times V ነው ከረንቱ ኦቨር V ስናደርገው P ኦቨር V ነው ፓወሩ 60 ዋት ነው ቮልቴጁ 220 ስለዚህ አምፒር 0.27 አምፒር መጣ ማለት ነው ከረንቱ ሬዚስታንሱን ደግሞ ፈልጉ ተባለ ሬዚስታንስ P = V ስኩዌር ኦቨር R ነው ከዛ R ማለት V ስኩዌር ኦቨር P ይሆናል ማለት V ስኩዌር ኦቨር P ከዛ 220 ቮልት ሲባዛ በ220 ቮልት ስኩዌር ስለሆነ ማለት ነው ሲካፈል ለ60 እኩል ነው 806.6 ያክል ሬዚስተር ያስፈልገዋል ማለት ነው ለዚህ ሰርኪት ስለዚህ ኔክስት ቶፒክ የምናየው እንግዲህ የእጅግ በጣም ሰፊ ስለሆነ ዩኒት ተቀደም ተነጋግረናል ለሁለት ከፍለን ነው ያየነው this is part 1 about electricity በሚቀጥለው ቶፒክ ደግሞ ኤሌክትሮማግኔቲዝም የሚለውን ቶፒክ እንመማራለን ማለት ነው እስካሁን ድረስ ይህን ቪዲዮ ስለተከታተላችሁት እጅግ አድርጌ አመሰግናለሁ ቪዲዮ በጣም እንደረዘመ አውቃለሁ because ያው ቶፒኩ ሰፊ ስለሆነ ነው እንግዲህ እስካሁን አንድን ቻፕተር ወይም አንድን ዩኒት ባንድ ቪዲዮ ነበር የምሰራው ይሄ ግን ያው አንዷ ፓርት ብቻ ራሱ እስካሁን ሰራበት የነበረው ነጥብ ልትሆን ነው ማለት ነው እኔውስ ታውን ድረስ አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ ላይክ ሰብስክራይብ ማድረጋችሁን እንዳትረሱ በሚቀጥለው ቪዲዮ እስከምንገናኝ ድረስ ቸርን ሰንብት መልካም ጊዜ